በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃም ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ስም ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እምዬ እናቴ ድንግል ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት ተራዳኢዎቻችን፣ አማላጆቻችን፣ ጠባቂዎቻችን በእግዚአብሔር በክብሩ ፊት የከበራችሁ የክብሩ የፈቃዱ የትእዛዙ ፈጻሚዎች አስፈጻሚዎች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን እናቶቻችን ሰማዕታት እናቶቻችን አባቶቻችን ለእግዚአብሔር ክብር ቀናይ ሆናችሁ በዘመናችሁ ሁሉ እግዚአብሔርን ባካሄዳችሁ ያስደሰታችሁ አባቶቻችን እናቶቻችን በረከታችሁ ለእኛም ይድረስ ስማችሁም ይክበር ይመስገን አሜን። የዳዊት መዝሙር 93:94 እንዲህ ይላል፣ እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጢአተኛ እስከ መቼ? ኃጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ አመፃንም ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህን አስቸገሩ። ባልቴቲቷንና ድሃደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብም አምላክ አያስተውልም አሉ። የሕዝብ ደንቆሮች ሁሉ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዐይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰውም ዕውቀትን የሚያስተምረው እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኀጢአተኛ ጒድጓድ እስኪቈፍር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሠጽኸው ሕግህንም ያስተማርኸው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስኪመለስ ድረስ
ልበቀኖቹም ሁሉ ይከተሏታል። በክፎሽ ላይ ለኔ የሚቆም ማን ነው? አመጽንስ በሚያደርጉ ላይ ለኔ የሚከራከር ማን ነው? እንግዲህ ወገኖቼ ማን ነው? ስለ እግዚአብሔር ፍቃድ ተዛዝ ስለ ሐሳቡ ለኛ ለሰው ልጆች ሁሉ ይከናወን ይፈጸም ዘንድ ስላዘዘው ተዛዛቱ ሁሉ ማን ነው የሚከራከር? ማን ነው የሚቀና? ማን ነው ለእግዚአብሔር ብሎ በዚህ ሁሉ አስከፊ በሆነ ታላላቅ መከራ ውስጥ ሁሉ በጽናት የሚቆም ማን ነው? ቃሉም ይነግረን እንዴ ነው ለኔ የሚከራከር ማን ነው? እግዚአብሔር የረዳኝ ባይሆን አለ ዳዊት ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ ተሰናከሉ ባልሁ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራው አብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግህ ላይ አመጻን የሚሰራ የአመጽ ዙፋን ካንተ ጋር አንድ ይሆናልን? አይሆንም ወገኖቼ። የጻድቅን ነፍስ ያደቡባታል በንጹሕ ደምም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ አምላኬ የተስፋዬም ረዳት ነው። እንደ በደላቸውም እንደ ክፋታቸውም ፍዳቸውን ይከፍላቸዋል አምላካችን እግዚአብሔርም ያጠፋቸዋል ይላል እግዚአብሔር ቃል። እንግዲህ ለመግቢያ ያህል እግዚአብሔርንም ቸሩ መድኃኔዓለምንም እናታችንንም ቅዱሳን ሊቃነ መላእክቶችንም አባት እናቶቻችንንም ሁሉ ምስጋና አቀርበናል። እንግዲህ ወደ ዋናው ሐሳባችን እንሂድ። እንደምን ሰነበታችሁ የኢትዮጵያ ለምራም ቤተሰቦች፣ ቅኖች፣ የዋዎች፣ ትህቶች እንዴት ከረማችሁ? የቸሩ መድኃኔ ዓለም የድንግል ተወዳጅ የተመረጣችሁ የስስት ልጆች እግዚአብሔር ይመስገን፣ እናታችን ድንግል ትመስገን። እዚህ ሰዓት አድርሰውናል። ዘመንን የሚያቀዳጅ እግዚአብሔር ነው። ወገኖቼ ፈተናው ከባድ ነው። ከእግዚአብሔር ጋር ሆኖ አልፎ ተምሮ እዚህ መድረስ ደግሞ የቸርነቱ ሥራ ነው። በአንዳንድ ቦታ እግዚአብሔር ፈቅዶ የሚሄዱ ወደ ገነት የሚፈልሱ ቅኖች፣ ትሑቶች፣ የዋሆች ወገኖቻችን እግዚአብሔር ለታላቅ ክብር ለሽልማት የሕይወት አክሊልን ለመጎናጸፍ የተጠሩ በመሆናቸው ምንም እንዲለዩን ባንወድም ከዚህ ዓለም ትልቁ ደስታና መጽናናት በሰማዕትነት የሄዱ ወገኖች የሚያገኙት ክብር እጅግ ታላቅ ነውና የከበሩም ናቸው። አንዳንዶቻችን ጉዳት የሚመስለን ሰዎች አለን። ይህ ካለመረዳት፣ እግዚአብሔርና ፈቃዱን ካለመገንዘብ፣ ለእኛ ያለውን ፍቅር ጥልቀት በውል ካለመገንዘብ የሚመጣ ሐሳብ በመሆኑ ማስተዋልና መረዳትን እንዲሰጠን አባታችንንም እናታችንንም በመጠየቅ መንፈሳዊ መረዳትን ልናውቅ እንችላለን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን። እግዚአብሔር ይመስገን። በማዕበሉም በወጀቡም በክፉ አሰራር ሁሉ በጠላት እየተረገጥን እየተገፋን የጠፋን ስንመስል ግን የምንኖር የሞትን ስንመስል ግን እግዚአብሔር ከፍ ከፍ አድርጎ ሕይወትን የሚዘራብን በድካማችን ኃይሉን የሚገልጽብን እኛ ምንም አናሳ ብንሆን እግዚአብሔር በቸርነቱ ዕድሜያችንን አርዝሞ ለአገልግሎቱ ከፊት ቆመን በዚህ ዘመን የከበረ ስሙን የከበረ ቃሉን ትእዛዛቱን ፈቃዱን ፍርዱን ምሕረቱን ሐሳቡን ሁሉ ለአዳም ዘር ሁሉ እንድናደርስ እኛን
ከትቤ አንስቶ ከትንሽነት አንስቶ በእኛ አንደበት ለዓለም ሁሉ የበጎ ሥራውን የቃሉን ሥራ የቸርነቱን ሥራ የጸጋውን ብዛት ፍቅሩን ሁሉ ለአዳም ዘር እየገለጸ ወደውት ፈቅደውት ብርሃኑን ተመኝተው የዘላለምን ሕይወት ተመኝተው መሄጃ መንገድ ያጡትን በጨለማ የተከበቡትን በጥፋት ኃይል የደቀቁትን ተስፋ የቈረጡትን ሁሉ ይጽናኑ ዘንድ እውነተኛ ተስፋን ይሰንቁ ዘንድ እውነትን ይጨብጡ ዘንድ በእሱ ላይ በጽናት እንዲቆሙ እኛን እውነትን ገላጭ አድርጎ ከተዋህዶ ኦርቶዶክስ ቤተ ክርስቲያናችን ውስጥ እኛ በእሷ ውስጥ የተፈጠርን ልጆቿን ከትቢያና ካፈር ላይ አነሳና መልእክታቱን ለእናንተ እንድናደርስ አደረገ። በዚህም እግዚአብሔር ለእናንተ ሊናገር የወደደውን ሁሉ በእኛ አንደበት እንዲደርሳችሁ አድርጓል። እንግዲህ ብዙዎች ባይሆኑም ውስን ቁጥር ያላቸው እግዚአብሔር የመረጣቸው ሰዎች በተዘራው ዘር በቅለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሃዱ አምላክ አሳድጓቸው፣ መክሯቸው፣ አስተምሯቸው እዚህ ሰዓት አድርሷቸዋል። አሁንም ለፍጻሜው ለትንሣኤው ለበጎ ዘመን ሁሉ ጠብቆ አስተምሮና አብቅቶ ምንም ቢፈተኑ መቼም በመከራ መደሰት የለምና እያዘኑም እየተከፉም ቢሆን እየወደቁም እየተነሱም ቢሆን ግን እግዚአብሔር ነውና እጃቸውን የያዘው እግዚአብሔር ነውና መደገፊያቸው እግዚአብሔር ነውና ትጥቃቸው ቃሉ ነውና ኃይላቸው እምነታቸው ነውና ጋሻቸው ይህን ሁሉ ተመርኩዘው በእናታቸው እቅፍ ሆኖ መከራውን በእግዚአብሔር ኃይል ተቋቁመው ለውጤት ይደርሳሉ፣ ለብርሃን ዘመንም ይደርሳሉ። እግዚአብሔርንም በምስጋና ያከብራሉ፣ በደስታም የሚቦርቁበት ዘመን ይመጣል። ይህ እኛ የምንጠብቀውን ተስፋ ነው። እንግዲህ ለዓለም ሁሉ ብንነግረው ብንመክረው ብንዘክረው አልሰማ ያለን አይስማ፣ የሰማ ይስማ። እንደገና እኛን አንደበት ለመዝጋት ደግሞ መላው ዓለም ተባብሮ መንግሥታቶች፣ የመንግሥታት ሰላዮች፣ ተቋማት፣ ፖሊሱ፣ ደህንነቱ፣ በእነሱ በሙሉ የተከበቡት በጠላት የተወረሱት እምነት መሰል ጠላቶች ከቤታችን ጀምሮ በእኛ ላይ ዘመቻ አካሄዱ። ለምን? የዲያብሎስን አሰራር የሚገልጸውን የክፉ አሰራሩን ምግባር ሁሉ ለአዳም ዘር ሁሉ እግዚአብሔር በፈቀደው መልኩ ስለገለጸ እንጂ ሌላ እኛ የማንን ርስት ነካን? የየትኛው ቦታ ተገኘን? በየትኛው ስፍራስ የማንንስ ሐሳብ፣ ንብረት፣ አገዛዝ፣ ፖለቲካዊ አሰራር ይህን ሁሉ ምን ብለን ጫፉስ ደረስ? እውነትን ነው እየተናገር ነው። እንግዲህ እውነትን የሚጠላው ደግሞ የሐሰት አባት የሆነው ዲያብሎስ ስለሆነ እሱ የመረጣቸው እሱ የሾማቸው እሱ ያከበራቸው በእሱ ተጠዋሪ ሆኑ የእሱን ፍርፋሪ በመልቀም ሕይወታቸውን የገነቡ አብዛኛው መላው የዓለም ሕዝብ ማለት እንችላለን እነዚህ ሁሉ ጠላት ሆነው ቆመዋል። እግዚአብሔር ልቡና እንግዲህ ይስጣቸው። ዛሬ የመጣ ነው ስለ ወቅቱ ጠቅለል ያለ መግለጫ ለመስጠት ነው። ወቅቱም እጅግ ፈተናው እየጨመረ የፍርድ ክንዋኔውም አድማሱን ጥልቀቱም ብርታቱንም እየጨመረ በመሄድ ላይ በመሆኑ እኛም ለቤተሰቦቻችን ለቅን የዋህ ትሑት ሕዝቦች ማጽናናት መንፈሳዊ ምሪትና ምክርን መለገስ ስላለብን የእግዚአብሔርን ፈቃድና ሐሳብም ደጋግመን ለቤተሰቦቻችን መግለጽ የተሰጠን ኃላፊነት በመሆኑ ነው። ሁኔታዎች ግድ ሲሉን መግለጫ የምንሰጠው እንዲሁም ደግሞ መልእክት ሲኖረን ከእግዚአብሔር ስንታዘዝ ደግሞ መልእክቱን እናደርሳለን።
ትምርትም አቅኒያ ትምርት ስለሚያስፈልግ መታነጽም ስላለበት የእግዚአብሔር ቃል ለነፍሳችን ምግብ ስለሆነ ያንንም ትምርቱን እናደርሳለን ወገኖቼ። ዛሬ በሁሉም የዓለም ገጽታ በኢትዮጵያ ሀገራችንም መከራው እየከበደ በመምጣቱ የብዙ ሕዝቦች መታወክ፣ መጨነቅ፣ መሰደድ፣ መሞት፣ መራብ፣ መታሰር፣ መገደል እያስከተለ መጠኑንም እያሰፋ እያየን ነው። ለምን ይሄ ሆነ? ትእዛዙ ነው። የእግዚአብሔር ቅን ፍርድ ነው። አልሰማ አለ፣ ንስሐ ግባ ተባለ፣ እምቢ አለ። በራሱ መንገድና በራሱ የትዕቢት አካሄድ ቀጠለ። ስለዚህ እግዚአብሔርም መከራውን እያባዛው ጥፋቱንም እያበዛው ቅጣቱንም እያሰፋው መቅሰፍቶቹን ሁሉ እየደማመራቸው ኃይላቸውንም እየጨመረ እንዲመጡ አደረገ። ገና ከብደው ይቀጥላሉ ወገኖቼ። እውነትን ለመረዳት ቢመሽም እድሉ ቢጠብም ላሰበበት እግዚአብሔር አልነፈገም። ራስን መመርመር፣ ወዴት እንደወደቁ ማወቅ፣ መጸጸት ልብን ሕሊናን ሰብሮ ከአጉል ትዕቢትና የዲያብሎስ አጥፊ ተስፋ ተላቆ በንስሐ በእንባ በጸሎት በጾም ወደ እግዚአብሔር ወደ ድንግል መውደቅና ከመጣው የበረታ መከራ ማምለጥ ይቻላል። ግን ማን ይሰማል? አይሰማም ወገኖቼ። ስንት ዓመታትን ሙሉ ስንጮ ስንመክር ፍርዱን መጪውን ጠረጋ ሁሉ ስንገልጽ ማን ይስማል? ማንም አልሰማንም። በተለይ ወገኖቼ በጊዜውና በሰዓቱ ገና ምንም የተከሰተ የሚታይ ነገር ባልነበረበት ሰዓት የእግዚአብሔርን ድምፅ ትሰሙ ዘንድ በብርቱ ጥረናል። የዛሬ 18 ዓመት የመጀመሪያውን መልእክት በኅዳር 7 ቀን 1998 ዓመተ ምሕረት በኢትዮጵያ አቆጣጠር ስንገልጽ ያላፌዘብን ያልሳቀብን የለም። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን አባት ጳጳሳት፣ ቄስ ዲያቆናት፣ መምህር ሊቃውንቶች፣ ርዕሰ ሊቃውንቶች ምን ያላላገጡበት በሕዝበ ክርስቲያኑ ፊት እየተውረገረጉ ያላሾፉበት ወቅት የለም። ጠላትን የሚስሉት በእኛ አምሳል እያደረጉ ነው። ዛሬም መሽቶባቸው እንኳን የሚያላዝኑት ያንኑ ቃላቸውን የጥላቻ ዲስኩራቸውን ነው። እንደ ምሳሌ ባነሳ በትክክል የዛሬን የሃይማኖት መሪዎች የአገሪቱም መሪዎች የመላው ዓለም ያገጠጡ ያፈጠጡ ዘረኞች፣ ጨካኞች በረቀቀ መንገድ ጥፋትን የሚያራምዱ ነጮች፣ አረቦች፣ ሁሉም ከአገራችን መሪ ተብዬ ጭምር ሰው አላስተዋላቸውም እንጂ ሂትለሮችና ባለሟሎቹ የሚፈጽሙትን ተግባር አዘምነው በብዙ ማስመሰያ ዘዴ ሸፍነው ከሂትለርም የከፋውን እየፈጸሙ ናቸው። አንድ የሚደንቅ የሂትለርም ዋነኛ የፕሮፓጋንዳ ኃላፊ ነበር። ስሙም ጉብልስ ይባላል። ዘረኝነቱ ጥግ የደረሰ ጨካኝ የውሸት አባት ነፍሰ ገዳይ የነበረ ሰው ነው። አንድ ዓለም ሁሉ የሚያደንቅለት ሂትለርም በብርቱ ይወድለት የነበረ አንድ መፈክር ነበረው። መፈክሩም እንዲህ ይላል፣ ውሸትን በማናቸውም ዘዴና ብልሃት ቀብተህ አሳምረህ እውነት አስመስለህ ተናገራት። ሳትሰለች መልሰህ መላልሰህ ያችኑ ውሸት ተናገራት። ከፊሉ ውሸት ቢልም ከፊሉ እውነት ቢልም የሚበዛው እውነት እስከሚልና እስከሚቀበል ድረስ ውሸቷን ደጋግመህ የተለያየ መልክና ቅብ እየቀባሃት ተናገራት። በኋላ እውነት ትሆናለች፣ የሚበዛውም እውነት ነው ብሎ ይቀበላታል።
ውሸትነቷን የተረዳው እያነሰ እሚሰማው እያጣ ይሄዳል ብሎ የተናገረ በተግባርም ለረጅም ጊዜ በፕሮፓጋንዳ ክፍሉ ለሁሉም የበታቾቹ አስርጾ የሄደበት ሂትለርም እጅግ የወደደው ተግባር ነበር። ያ ሁላችሁም እንደምታውቁት ሁለተኛው ዓለም ጦርነት ምን አይነት ጥፋት በምድራችን ላይ እንዳደረሰ የምታውቁት ነው። ዛሬም ከሂትለር የባሱ ከጉብልስ የባሱ የውሸትን ካባ ያጠለቁ ሲዋሹ ስለዋሹ ደስ የሚላቸው አታለልን ብለው የሚቦርቁ መሪዎች፣ የሃይማኖት አባቶች፣ አለቃና ምንዝሮች መላው ይህንኑ ውሸት እንደ ዕለት ምግቡ የሚመገበው የአዳም ዘር እስኪ ከእውነት ጋር ሁናችሁ ከእግዚአብሔር ጋር ሆናችሁ ተመልከቱት። በእግዚአብሔር ቃል እውነት ውስጥ ሆናችሁ እስቲ በዛ በቃሉ መነጽርነት እዩት። እስቲ በጨለማ ውስጥ በውሸት ድሪቶ ተጀቡኖ በምድሪቱ ሁሉ የሚመሰመሰውን ሕዝብ እስኪ ተመልከቱት። የት ጋ እውነት ሲነገር ታያላችሁ? አንዳንዴም ግጥጥ ፍጥጥ ብሎ እየታየ ያለን እውነት ምን አይነት የጨለመበት ሕሊና ቢሸከም ነው እንደ ሰው የሆነ ፍጡር የሚያስብ የሚያስተውል ፍጡር ውሸት ብሎ የሚክድ? ዛሬ በየደረጃው ከእግዚአብሔር የመጣውን ምክር፣ ተግሣጽ፣ የተመለሱ ጥሪ ያንን ያህል ስንለፈልፍ ማን ይስማ? እሺ ያኔስ የተፈጸመ ነገር ስላላየን ነው ትሉ ነበር። ዛሬስ በመልእክቶቹ የሰፈረው ዐይናችሁ እያየ ጆሮአችሁ እየሰማ እየተፈጸመ መቼ አሁን ሰማችሁ? መቼ ተጸጸታችሁ? መቼስ ለንስሐ በቃችሁ? ዛሬም የምትታመኗቸው የዲያብሎስ ባለሟሎች፣ የእኛው ቤተ ክርስቲያን ጉዶች፣ ሌሎችም እምነት ተብዬዎች ሙሉ በሙሉ ከመንግሥት ተብዬ አገዛዝ ጋር ተጣምረው አለ አፍረት ዛሬም በከበረው የእግዚአብሔርም የድንግልም ስም ሲወሻክቱ፣ ሲያታልሉ፣ ገንዘብ ሲሰበስቡ ታያላችሁ። አእምሮ አላችሁ አታስተውሉ? እንዴት ከውድቀት ከመጥፋት ራሳችንን ወይም ራሳችሁን እናንተም አትመልሱ? ሁላችንም እግዚአብሔር ሲመክረን ያለንን ግልጽ ጉድለት በጎም ሰርተን ከሆነ በጎውን ነገር ሁሉ በግልጽ ነው የሚነግረን። ጉድለታችንን የሚነግረን እግዚአብሔር ንስሐ እንድንገባና እንድናስተካክልና የቅድስናውን ሥራ የቸርነቱን ሥራ በውስጡ ሆነን በቅፉ ሆነን እንድንፈጽምና ለሕይወታችን የሚሆነንን ለነፍሳችን የሚሆነንን ስንቅ እንድንጨብጥ በፍቅሩም ውስጥ እንድንመላለስ በቸርነቱ ሥራ እንድንደሰት ፈቃዱ ስለሆነ ነው። ይህን ሁሉ እየረገጣችሁ እግዚአብሔርን እያሳዘናችሁ እየካዳችሁት እየጠላችሁት ሕዝቦቹን እሱ የወደዳቸውንም ሕዝቦች የላከላችሁን ሕዝቦች እያሳደዳችሁ እንዴት ተብሎ ነው ልትድኑ የምትችሉት? እንዴት ተብሎ ነው ከቁጣው የምታመልጡት? ሊሆን አይችልም። ያለፈው የአባቶቻችን ታሪክ እኮ እኛን ካላስተማረን፣ ያለፈው ሥራቸው ለእኛ ትምህርት ካልሆነን፣ የዳኑበትን መንገድ የጠበቁትን ሕግ ያስቀመጡልንን ድንበር ረግጠን አፈርሰን አጥፍተን ደልዘን በትዕቢት ተሞልተን በራሳችን ጥበብ ተደግፈን በዘመነ ቁሳቁስ በዘመንነት ርዝመት ውስጥ የተሰሩ የጥበብ ውጤቶች የሆኑትን ቁሳቁሶች በመታመን ሀብትና ንብረትን በመታመን በኃይልና በክፋት በዲያብሎስ አይዞባይነት የተጨበጠን ሥልጣን በመመካት ድሆችን በመግደል በማጥፋት በማፍረስ በማሳደድ በዚህ ሁሉ የደም ማፍሰስ የተገነባን ሥልጣን ሀብት ሕይወት ተስፋ አድርጋችሁ
እንዴት እግዚአብሔር መልካም እንዲያደርግላችሁ ትመኛላችሁ? እግዚአብሔር እኮ እውነት ነው። ሌላው ስሙ እኮ እውነት ነው። የእግዚአብሔር ባህሪ እኮ እውነት ነው። የእግዚአብሔር ባህሪ እኮ ፍቅር ነው። እግዚአብሔር እኮ ቅን ፈራጅ ነው። ፍርዱ አይዛባ፣ አይደለል። ስለዚህ ሰው ተጸጽቶ ከመመለስ ለምን ሊጠፋ ይወዳል? እኛ የሁሉም እንመክረው ዛሬም ባለመታከት በመሸበት ሰዓት በጨለመ ባበቃበት ሰዓት እንኳን ይህንን የምንናገረው ወደን አይደለም፣ ውስጣችን በመጥፋታችሁ ስለሚያዝን። በባለፈው ትምህርትና መግለጫችን ስለ መርገምና በረከት የሰጠነውን ትምህርት ተመልከቱ። ለምንድን ነው በረሃብ፣ በጦርነት፣ በስደት፣ በፍጅት፣ ቤት ንብረት በማጣት፣ በመፍረስ፣ በዘረኝነት ዘመቻ መመታት፣ በመገደል ለምን ይህ ሁሉ ገጠመን? ለምን ጨካኝ አውሬ መሪ ወደቀብን? መሠረታችንን፣ ቀያችንን፣ ሰላማችንን፣ ሥራችንን፣ ኅብረታችንን፣ ጉርብትናችንን፣ ፍቅራችንን በልማት ስም የጉብልስን ውሸት በመሸከም በመላው አገሪቱ አልተዘመተብንም? ለምን ብላችሁ አትመለከቱ? ግልጽ ነው። መርገም መርገም ምን እንደሆነ፣ በረከት ምን እንደሆነ ኦሪት ዘዳግም ምዕራፍ 28ን በሙሉ ያለው ቃል ተንትነን ዘርዝረን ገልጸናል፣ አብራርተን ተናግረናል። ሰማችሁ? አትሰሙም። ከእግዚአብሔር ቃል መስማትን አትወዱም። ዲያብሎስ ጆሮአችሁን ደፍኖታል። ስለሆነም ዛሬ መርገሙ ባልሰማው ትውልድ የአዳም ዘር ላይ ሁሉ እየፈሰሰ ነው። ይፈሳል፣ ገና ከፍቶ ይቀጥላል። የታዘዘው የአምላኩን ፈቃድ የተረዳው ምክሩን ተግሣጹን ያልናቀው እኛም የደከምንበትን እውነት የኢትዮጵያ ዓለም ብርሃን መልእክታት የሰማ ራሱን ወደ ንስሐ የመለሰ ተጠቀመ፣ ለበጎ ዘመንም ታሰበ። ይኸው ከፊትህ በእሳት በወንፊቱ እያበጠረ ገለባውን የቀለለውን አራሙቻውን የማይሰማውን ምክርን የናቀውን ለተለያየ ቅጣት መቅሰፍት እሳት እየወረወረ እየገሰገሰ ነው። አይቆምም። እግዚአብሔር የወሰናት እያንዳንዷ በመልእክቱ የሰማችኋት ሁሉ ትፈጸማለች። አንድ የምትቀር ነገር የለም። ምንም ምድራዊ ሰማያዊም ኃይል አያቆመው። ምንም አይነት የሰው ብልሃት፣ ምንም አይነት የሰው ዘዴ፣ ምን ብትመክር፣ ምን ብትዘክር፣ ምን ብልሃት ብትከተል ጥፋትን ታፋጥናለህ እንጂ መከራህን ታበዛለህ እንጂ ሞትን የከፋ ታደርገዋለህ እንጂ የምታመጣው ለውጥ የለም። ማምለጫው ንስሐ ነው። መዳኛው እግዚአብሔር እጅ ላይ መውደቅ ነው እንጂ የትዕቢት መንገድ፣ የማናለብኝነት መንገድ፣ እነዚህ ሁሉ እየሄድክባቸው ነው፣ ወስደው ለገሃነም እሳት የሚከቱ ናቸው። በቁምህም እሳት ይበልሃል፣ ሞተህም ለዘላለም እሳት ይበልሃል። ገና ምን ታየና? አብዝቶ ይቀጥላል። የዛሬ ትውልድ እግዚአብሔርን የካደ ትውልድ በራሱ መለኪያ መስፈሪያ አበጅቶ አምላክ ለእኔ እንዲህ ነው እያለ በምድሪቱ ላይ ከአራት ሺህ ያላነሰ እምነት መሰል የዲያብሎስ ድርሰት አዝሎ በወደደው ጨለማ ውስጥ መፍትሄ ፍለጋ ይርመሰመሳል። እውነት አንድ ነው። ከአንድ በላይ እውነት፣ መንገድ፣ ሕይወት አለ ብሎ ቸሩ መድኃኔዓለም አላስተማረንም፣ አልነገረንም። ያችም እምነት በእሳት ተፈትና የዘለቀችው ተዋህዶ ኦርቶዶክስ እምነት ናት። እሷንም በውስጧ የፈሰሱና ተመሳስለው የበቀሉ አረሞች፣ ተኩላዎች የበጎች እረኛ መስለው የበግ ቆዳ ለብሰው በቤተ ክርስቲያን አናት ላይ ሙሉ በሙሉ ተቀምጠው
በጉን ምእመኑን አለ ከልካይ ፍጹም በልተው እየጨረሱት ይገኛሉ። ወገኖቼ ኢትዮጵያ ዓለም ብርሃን ቤተሰቦች በተኩላ አትበላ ባውሬ እረኛ አክትፈጅ ብለን ነገርንህ አትሰማም። አውሬው ይበጀኛል አልክ ውጤቱን እያየኸው ነው። ልብሳቸውን ቀሚሳቸውን አይካናቸውን ነጠላቸውን አሸርግደው አባቶቻችንን የደከሙበትን ያቀኑትን ቅዳሴውን ማህሌቱን ኪዳኑን ዝማሬውን አጥንተው ከፖለቲካው ጋር ተጋብተው ለገዥም ቀጥተኛ አገልጋይ ተቀጣሪ ደህንነት ሆነው ቀይደው ከፈጣሪ ጉያ አናጥበው ይዘው ወደ ገደል ሲገሰግሱ ዝም ብለህ ተነዳለህ? የሚፈልጉት የሰባህ በግ መሆንህን የምትበላ መሆንህን በመሆኑ ገንዘብህን ሀብትህን በተለያየ አገልግሎት ስም በአስራት በበኩራት ስም በልማት ስም እየተቀበሉ ነጋዴነታቸውን በግልጽ ዓለምንም ሀፍረት በንግድ ሱቅ በቤተ ክርስቲያን እየገነቡ አጥለቅልቀው ራሳቸውን ለንግድ ሥራ አሰማርተዋል። ይህ ደግሞ ሕዝቅኤል ምዕራፍ 34 ላይ ሄዶ ማነጻጸር ይቻላል። ታዲያ ቆረብኩ ይያልክ ጌታን ሰቅለው ከሚወጉት ይሁዳዎች እጅ የጌታን ሥጋና ደም ወሰድኩ ትላል። ቆርበህ አልዳንክም። ይልቅስ የከፋውን የማይሻረውን ፍርድ በራስ ላይ ደጋግመ ፈጸምክ። ከተኩላዎች ጋር ከዲያብሎስ አገልጋዮች ጋር አብረህ ፍርድህን ትጎነጫለህ። መርገምህን ታፍሰዋል። የገዢዎችን ወንበር ለመጠበቅ የተሰማሩ ዘረኝነታቸውን በግልጽ በቤተ ክርስቲያን የጫኑ ሥርዓቱን ሕጉን ትእዛዙን ያፈረሱ የአባቶችን ድንበር ያፈረሱ ብቻ ሳይሆን በሌላ መልኩ የቀየሩ የለወጡ ቤተ ክርስቲያን ከመሠረቷ የናዱ በቆሙበት ነጠላህን ለብሰ አብረህ ስላሸረገድህ ፍርድ አይለወጥም፣ አብረሃቸው ትሄዳለህ እንጂ። ስለ እግዚአብሔር እውነት ስለ እውነቱ የማይቀና ምእመን እኔ ምን አገባኝ የሚል ምእመን በእምነቱ ከሚቀልዱ ከሚነግዱበት ጋር እየተባበረ አብሮ እያሸረገደ በዓል ሆይ ስማን እንዳሉት የኤልያስ ዘመን ካህናት እና ምእመኑ እንዳለቁበት ታልቃለህ። የተጣበቀብህ መርገም አሰቃይቶ ይወስድሃል። ይህ በምርጫ የወሰንከው ስለሆነ ማለት ነው። ለመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም የት ጋ ነው ተመሳስለህ ቤቴን ሲያፈርሱ አብረህ አፍርሰህ ሰቅለው ሲወጉኝ አብረህ ቁስሌን ወግተህ ለሕይወት የሚሆነውን ሥጋዬን ደሜን እንዳፈሰሱት እንደወጉኝ እንዳፌዙብኝ በስቃዬ በሞቴ የሚያላግጡ ጸሐፍት ፈሪሳውያንን አጅበው አብረው እንደታደሙ ሰርገኛ እንደሚመስሉ በሞቴ ሲደሰቱ ግዳይ ጥለው ወደ ቤታቸው እንደገቡት ግልገል ፈሪሳውያን አንተም ዛሬ በቤቴ በምከብርበት ለሕይወት የሚሆነውን ሥጋና ደሜን በናቁበት ታቦተ ሕጌም ባለበት በሰፈፍኩበት እኔን ሳያፍሩ በጥላቻ በንቀት በክህደት ተሞልተው በድፍረት ደረታቸውን ገልብጠው ቀደስን፣ ማህሌት ቆምን፣ ኪዳኑን አደረስን፣ ሰዓታቱን ቆምን፣ በወረቡ ተውረገረግን እያሉ በቁስሌ ላይ መውጋትን ጨው የመነስነስን ያህል ሲያፌዙ አብረ ተባብረ ቆመ አንተም
አስቀደስኩ ይያልክ ስትመጻደቅ እኔ እንደሰማህ እኔ እንደባርክህ ታስባለህ ይገርምን ተዛዜን ስራአቴን ከናቁ ቁስሌን ከውጉኝ ጋር አብረህ ወቅተህ ንቀህ ቆረብኩ ትላለህ እኔ ከጨለማ ጋር ህብረት አለኝ ወይስ ቁርባን ስላሉ ግድ የለም ነፍሰ ገዳዩም ሽፍታውም ነጋዴውም የገዡ ካድሬም ሰላዩም መስቀል ከጨበጡ ቀሚስ ካጠለቁ ጥምጥም ከተመጠሙ ካህን የሚለውን ስም አንጠልጥለው አርከሰው ጥለው በክፋታቸውም በጥፋታቸውም የጸኑትን አጸድቃለሁ ይናረጋለሁ በእውነተኛ ካህን ቢወገዙም ይህን ንቀው የገፉትን ህጌን ስርዓቴን የጣሱትን በመንፍቅና በኩትልክና በተሐድሶ በቅባት እያሉ ቃሌን ደልዘው ለውጠው ቤቴን የንግድ ቤት አድርገው ፍጹም ስጋውያን ሆነው የዲያብሎስ አሽከር ሆነው ባሉት በእነዚህ የዘመኑ ካህናት ነን በሚሉ ግድ የለም በስጋዬም በደሜም ያላግጡ ያፊዙ ብዬ የማልፍ መሰለህ እንዴት ይሆናል ለመሆኑ እንዲህ ይሁን የሚል ቃል የት ጋር አየ አሁን የትም የለም ምናልባት ከዲያብሎስ ድርሰት ውስጥ ካልሆነ በቀር ለዘላለም የማይሻር ፍርድን እንደሚከተልህ አስቀምጬልሃለሁ የጸና ትእዛዜንም አሳርፌያለሁ ሳይገባው ስጋዬንም የበላ ደሜን የጠጣ የማይሻረውን ፍርድ ተሸክሟል ዛሬም ይኸው ነው ፍርዱ ይኸው ነው ወገኖቼ ከቅርብ ጊዜ ወዲህ ከአንዳንድ ቤተሰቦቻችን የምንሰማው ያልተገባ ንግግር አለ ምእመንን የሚያደናግር ከመንፍቅና ከኩትልክና ወንጀል ያልተናነሰ ምግባርና ሐሳብ ሲያራምዱ እንሰማለን ትላንት ባንደበታቸው መልካም ሲናገሩ ነበር ዛሬ ደግሞ ጥፋትን ባንደበታቸው የሚያወጡ ማለት ነው ጥፋታቸውን በራሳቸው በወሰኑ ሌሎችን ወደ ጥፋት ባልሰደዱ መልካም በሆነ ነበር እኛም በመከር በግሳጼ በግላቸው ምክራችን እንዲደርስ ባደረግን ነበር ነገር ግን ይሁዳ ከፈጸመው በላይ የሆኑ ይሁዳ በፍጻሜው ራሱን ይዞ ሄደ የዛሬዎቹ ተመሳስለው በአንድ ወቅትም የተጉ የተወደዱም ሆነው በስተመጨረሻ ዛሬ ጭምብላቸው ሲወድቅ ማንነታቸው በግብራቸው ገልጠው አየነው በርግጥ ያሳዝናል ከነሱ የማንጠብቀው ምግባር ነው ምእመኑን ማጥፋት ታላቅ ወንጀል ነው ወንድምህን ከማሳት ወደ ስህተት መንገድ ከመምራት ወፍጮ ባንገት አስረ ወደ ጥልቁ ብትገባ ይሻልሃል የሚለውን ቃል የረሱ ናቸው እኛም በእንደነዚህ አይነቶች ላይ ትግስትም የለንም ወገኖቼ ካቶሊክም መናፍቅም የጌታ አራት ይያሉ እንደሚያፈዙ ታውቃላችሁ መንፈቅናን ኩትልክናን ተሐድሶን ያነገሱ በቤተክርስቲያን የነገሱ የክህነት ጭምብል ያጠለቁ ስለቀደሱ ቁረቡ የጌታ አራት ነው የሚሉ መካሪዎች ዲያብሎስ ባፈዘበት ቅዳሴ እግዚአብሔር መንፈስ ቅዱስ በሌለበት የጌታ ትእዛዝ ባስቀመጠው ስርዓትና እምነት ህጉን ባፈረሱ ካህናት በተወገዙ ካህናት የሚፈተት ስጋና ደም የለም የለም እንዲያውም እየተነገረው እየተመከረ በዚያው በጥፋቱ የሚገፋ ሁሉ ምእመኑንም ጨምሮ በብርቱ ፍርድ ይቀጣል ምክንያቱም ተመክሯል ተገስጿል ተነግሮታል ተወግዟልም
በንቀቱ በትቢቱ በራሱ ሳይገባው በድፍረት ኃጢአት በመዝለቁ ፍርዱ ይዞታል፣ ፍርዱም ይፈጸምበታል። ወገኖቼ በአንድ ወቅት መልካም ሲናገሩ ቤተሰቦቻችን ሕዝበ ክርስቲያኑን የተዋህዶ ምዕመኑን ማለቴ ነው ሁሉ ሊያንጽ የሚችል ቃል ሲናገሩ ሲመሰክሩ በሰዓቱ እኛም ስማቸውን ጠርተን መልካም ሥራቸውን አመስግነናል። ይሁዳ እኮ ከአስራ ሁለቱ ሐዋርያት እንደ አንዱ ሆኖ ረጅም ጉዞ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ተዘልቋል እኮ። የውስጥ ክፋቱና ስለ ገንዘብ ያለውን ፍቅር በግልጽ የተናገረ ቢሆንም የዚህ ድርጊቱ የጌታን እግር ውድ በሆነ ሽቱ በእግሩ ላይ አፍስሳ በጸጉሯ ጭምር ስታሽ ያየው ይሁዳ ብዙ ብር የሚያወጣ ሽቱ በከንቱ አባከነች ብሎ ሲናገር ጌታ የገንዘብ ፍቅር ያናወዘው መሆኑን በልቡ ይህን የተከለ መሆኑን ለሌላ ጥፋት የተሰናዳ እንደሆነ ስለሚያውቀው ገሰጸው። በማር የተለወሰ ድብቅ ሐሳቡን አፈረሰበት። ዛሬም እኛ በበጎ ሥራቸው በእምነታቸው የሚሰሉንን እናከብራለን። ትክክል ሲሰሩም እናበረታታለን፣ ሲያጠፉም ደግሞ እንወቅሳለን፣ እንገስጻለን። ይህ እውነት ሲሰሩ እውነት ብሎ መመስከር፣ ውሸትና ክፋትን ሲሰሩ ሐሰት መሆኑን እንገልጻለን። ብርሃን ብርሃን ነው፣ ጨለማ ጨለማ ነው። ብርሃን የእውነተኞች ምሳሌ ነው፣ ጨለማው ደግሞ የጨለማ ሠራተኞችና ተጓዦች ምሳሌ ነው። ሁለቱን አቻችለን የምናልፍበት መንገድ የለም። እንዲያም አልተማርንም፣ እንዲያም አልታዘዝንም። ቁርባን ጋር ሲደርስ ቅዳሴ ጋር ሲደርስ የሚለወጥ ሕግ የለም፣ ሥርዓት የለም። አጥፊዎች በቆሙበት የጨለማ ሠራተኞች በተሰለፉበት ሕይወት የለም። የሚደረግም ሥርዓተ እግዚአብሔር ወይም የእግዚአብሔር ሥርዓት ወይም ትእዛዝ የሚፈጸም የለም። ዲያብሎስ በቆመበት እንዲህ አይነት ክንዋኔ የለም። እግዚአብሔርን የሚያምኑ ብቻ በቆሙበት በትክክለኝነት በአገልግሎታቸው የቆሙ የእግዚአብሔር አገልጋዮች በተሰለፉበትና ይህንንም እውነት ባጸኑ ምዕመናን መካከል የሚፈጸም የጌታ ቋሚ ትእዛዝ እንጂ ከሌባ ጋር አቻችለ፣ ከመናፍቅ ጋር አቻችለ፣ ከካቶሊክ ከሚያፌዙ ጋር አቻችለ፣ ከካዱኝ ጋር አቻችለ፣ ከሰይጣን ጉባኤ ጋር አብረህ አቻችለህ ኑር የሚል ትእዛዝ አልተጻፈም፣ የለም። ይህን የሚያቀነቅኑ ሐሰትን በውስጣቸው በልባቸው ተክለው ወደዛ ስህተት እንዲገፋ የሚያደርጉ ሁሉ በእኛ የተወገዙ ናቸው። ወገኖቼ እውነትን መግለጽ ምግባራችን ነውና ሁሌም ይህንን ከማድረግ ቸል አንልም። የተጠራ ነው ስለ እውነት ስለ ብርሃን እንድንመሰክር እንጂ ጨለማን ክፉ ሥራን ቸል ብለን ልናልፍ አይደለም። በደብዳቤያችን ለመንግሥትም ለመንግሥታትም ለቤተ ክህነትም አለቆችም ስለ ጥፋታቸው ስለ ክፉ ኃጢአታቸው በወቅቱ ፍርዳቸውን ገልጸናል። የሊቀ ካህናት ኤሊን ምሳሌነት ገልጸን ተናግረናል። ኤሊ በዕድሜውም ያረጀው በቤተ ክህነቱ ነው፣ እያገለገለ ማለት ነው። ይህም እንደሆነ ማንም ያውቀዋል። ነገር ግን ልጆቹ ፊንሐስና አፍኒን በቤተ መቅደሱ የሚያመነዝሩ የሚያጠፉ ክፉ ሥራን ያነገሱ ስለነበር እግዚአብሔር በኤሊ ተቆጥቶ ነበር። ከዚያው ከቤቱ ገና ብላቴና የነበረውን ሳሙኤልን መርጦ ተክቶ ኤሊን አሰናብቶት ነበር። ፍልስጤማውያን ጋር እስራኤላውያን ውጊያ ገጥመው ሳለ በዚሁ ጊዜ ድል እንዲጨብጡ ታቦተ ሕጉን ይዘው የጽዮንን ታቦት አፍኒንና ፊናስ ከጦሩ ጋር ቢወርዱም የእስራኤል ጦር ተሸነፈ። ልብ በሉ፣ አፍኒንና ፊናስ ማን ናቸው? እግዚአብሔር ከእነዚህ ጋር አብሮ አልሄደም፣ ሊረዳቸውም አይወድም። እነዚህ የእግዚአብሔርን ሕግ የጣሱ አፍኒንና ፊናስ ታቦተ ሕጉን ስለያዙ ብቻ እግዚአብሔር ግድ የለም እነሱ ተሸክሞታል፣ ግድ የለም እኔ የእስራኤል ጦር ያሸንፍ ብሎ አላለም። አፍኒንና ፊናስ ተገደሉ፣ ታቦተ ሕጉ ጽዮንም በፍልስጤማውያን ተወሰደች። ይህን ዜና አዛውንቱ ኤሊ ሰማ። ደንግጦ ከተቀመጠበት ወንበር ላይ ወደቀ፣
አንገቱም ተጠምዝዞ ሞተም። ዛሬም ያሉት የዘመናችን ጻፍት ፈሪሳውያን ልክ እግዚአብሔር አብሯቸው ያለ ይመስል በጨለማ ስራቸው ስሙን ይጠራሉ። በክፉ ስራቸው ናተባበረን ይላሉ። አባቶቻችን ያከበሩትን የከበሩበትን የተወደዱበትን ያገለገሉበትን እግዚአብሔርን ያመሰገኑበትን ያተረፉበትን ቅዳሴውን ማህሌቱን ኪዳኑን ሰዓታቱን ወረቡን እኔን ሁሉ ሸራርፈውና ቆንጽለው አፈርሰው ስርዓቱን ሁሉ ደርምሰው በቤቱ የድፍረት አጥያታቸውን የዞትር ስራ አድርገው ዛሬም ይፈጽማሉ ትላንትም ፈጽማሉ አሁንም ከጥፋታቸው አልተመለሱም። በመሆኑም በሕይወት ያሉ ይመስላሉ እንጂ በቁማቸው ሙተዋል። ዛሬም እግዚአብሔር ልክ ሳሙኤልን እንደመረጠ ለፈቃዱ ለትዕዛዙ አገልግሎት የሚመጥኑትን መርጧል ጨርሷል። ሲጠራረጉ እነዚህ ቤቱን ያረከሱ ያጠፉ ሁሉ ሲወገዱ እውነተኞቹ አገልጋዮች የኢትዮጵያ ዓለም ብርሃን ቤተሰቦች ቀዳማዊ እረኞች እንዲሁም ሌሎችም እግዚአብሔር በስውር ያስቀመጣቸው ሁሉ ቦታውን ይረከባሉ። ተወደደም ተጠላም ደግሞ የሚሆነው እውነት ይህ ነው። ምክንያቱም እግዚአብሔር ነውና የወሰነው። የአባቶቻችንን ድንበር አፈርሰው ለውጠው በድፍረት ኃጢአት ተሞልተው በከበረው ቃሉ አፊዘው የወንጀል ጥግን ፈጽመው በተዋህዶ ቤተ ክርስቲያን ታሪክ የሌለ ያልተሰማ ያልታየ ወንጀል ፈጽመው የሲኖዶሱን ሕግ ሽረው ለውጠው ይህ አልበቃ ብሏቸው የተለያየ የዘረኛ ሲኖዶስ አቋቁመው ከሶስትና ከአራት ያላነሰ አጽድቀው ለዘመናት በቤተ ክርስቲያን የጸናውን መገልገያ ቋንቋ ግዕዙን አማርኛውን አፈርሰው የዘረኝነት ጥግ የሆነውን ቋንቋዬን በሚል ከፋፍለው ባቋቋሙት ሲኖዶሶች ተግብረው ሚሊዮኖች መቶ ሺዎችን ጉቦ እየከፈሉ ክህነትን፣ ጵጵስናን፣ ዲያቆንነትን፣ መምህርነትን፣ ሊቅነትን ሁሉንም እስከ ዘበኝነት ጥበቃ ሳይቀር በዚህ መስፈርት በጉቦ መስፈርት ማለት ነው ሾመው ጉቦ ሰጪውም በእውቀቱ በእምነቱ ተፈትኖ ሳይሆን በሰጠው የጉቦ ገንዘብ መጠን በብዛቱ በትልቅነቱ ትልቅ ስፍራ አነስ ያለ ጉቦ የሰጠ አነስ ያለ ስፍራ እየተሰጠው የሚሾም የሚቀጠር ሲሆን ይህንንም አለ ሀፍረት የሚፈጽሙት አናት ላይ የተቀመሱት ጳጳሳት የቤተ ክርስቲያን ራሶች ናቸው። ጉቦውን ተቀብለው የሚሾሙበት ስርዓት በሰፈነበት ይህ እንደ ትክክለኛ ስራ እየተከበሩ ባሉበት እንዴት ነው ቆረብኩ፣ አስቀደስኩ፣ ኪዳን አደረስኩ፣ ሰዓታት ቆምኩ፣ በታቦተ ሕጉ ፊት በወረቡ ደመቅሁ፣ አደመቅሁ የሚባለው? በጉቦ የተሾመ የክህነት ስልጣን አለው? ጉቦ ተቀብሎ የሚሾመውስ ጳጳስ ክህነት ስልጣን አለው? ከውግዘቱም ውጪ ነው የምላችሁ። ይህንን አሁን ውግዘቱን በአንድ በኩል እንየው። ዛሬ በመላ ቤተ ክርስቲያናችን ውስጥ በሙሉ በአገልግሎት ላይ የተሰማሩት በአብዛኞቹ ማለት ይችላል አብዛኞቹ በጉቦ የተሾሙ አይደሉም? ይሄ ፀሐይ የሞቀው እውነት አይደለም? እነሱ በቀደሱበት ነው የምትቆርበው? እንዲህ አይነት የድፍረት ኃጢአት፣ እንዲህ አይነት የእምነት ምንዝርና፣ እንዲህ አይነት ጣዖትን ማምለክ በቀደመው ታሪካችን አልታየም፣ አልተሰማም።
ስለዚህ የሚፈረድባችሁ እንግዳ በሆነ ፍጹም አጥፊ በሆነ መርገም ይመጣ መቅሰፍት እንደሆነ ምእመኑም ቤተክህነቱም ጳጳስ ካህኑም ዲያቆኑም መምህሩም ሊቁም ጠበብቱም ሁሉም ዋጋህን ስለምታገኝ ለዚህ ተዘጋጅተህ ተጠብቅ። በእግዚአብሔር ፈቃድና ተዛዝ ላይ በቃሉ ላይ አፊዞ ገልሙቶ ክዶ መዳን የለም። ይህንን የቁረቡ ሐሳብ ያራመዳችሁ የኛው ቤተሰቦች ሆናችሁ በገነባችሁት ስም እንደ ፖለቲከኞች በሰበሰባችሁ ቲፎዞ ተዘልቁ ዘንድ አይቻለም። ጸዳት ከቤቱ ይጀምራል። የኛም ቤተሰብ እግዚአብሔር ያጸዳዋል። እኛም ባወቅነው ልክ የግድ እንዲጸዳ ማድረግ ይጠበቅብናል። ለንጽጽር ስለ ቁርባን የማቴዎስ ወንጌልን ምዕራፍ 26 ቁጥር 26ን የማርቆስ ወንጌልን ምዕራፍ 14ን እንዲሁም ሌሎቹን የሉቃስንም የዮሐንስንም ሁሉንም በአራቱም ወንጌላውያን የሰፈሩትን የቁርባን አወሳሰድ ምግባርና ተግባሩን አካሄዱን ሁሉ እዛው ስለምታገኙት በንጽጽር እሱ መመልከት ትችላላችሁ ማለት ነው። እንግዲህ ወገኖቼ ቀደም የዛሬ 18 ዓመት ስለ መጣው የእግዚአብሔር ፍርድ ስንነግርህ በወቅቱ ብዙም ሰው ጉዳይ አላለው። ምን የሚያየው ምልክት ስላልነበር የተመቻቸና እንደ አቅሙም ቢሆን የተደላደለ ህይወት ውስጥ ስለነበረ ዓለምም በከፍታዋ ላይ የምዘልበት ሰዓት ስለነበረ ማንም የሰማ የለም። ትላንትስ እሺ እንደዚህ ነበረ። ያየኸው ምልክትም ስላልነበረ አላስተዋልኩም ትል ይሆናል። ምልክቶቹን ስትሰድብ ስትነቅፍ ስትተች ስትሰድብ ኖርክ። ዛሬስ እንደ መልእክቶቹ ስትመዘንስ ቀለ ስትገኝስ ምን ትል? እነዚያ በራስህ ያቆምካቸው አስተማሪዎች፣ ካህናቱ፣ መምህሩ፣ ቄሱ፣ ደብተራው፣ ጳጳሱ፣ ሊቁ እንግዲህ ይታደጉ፣ ከፈጣሪህ አገናኙ። እውነት አለን የእኛ እውነት ያልተቀበለ የጠፋ ነው የሚሉህ ያድኑህ። እኛ የምትተቸን አዲስ እምነት እያልክ የፈረጅከን እንዴት እባቡን ጊንጡን ዘንዶውን በአምላካችን በቸሩ መድኃኔዓለም በድንግልም ኃይል ረግጠን እንደምናልፍ እያየህ ታልፋለህ ታልቃለህ። የቤተ ክርስቲያናችንን አናት ሲኖዶስን መተዳደሪያ ሕጉን ሽረው በካቶሊክ ሕግ ተክተው በእውነተኛው ካህን ሊቀሊቃውንት አያሌው ተወግዘው ሳለ የዲያብሎስን ግብር ፈጽመው ሙሉ በሙሉ ሕገ ቤተ ክርስቲያንን አፍርሰው ሦስትና አራት ሲኖዶስ የዘረኛ ሲኖዶስ አቁሙ በግልጽ ያለ ከልካይ የዘር እምነት አደራጅተው ሁሉንም የአባቶቻችን ደምና ሥርዓት የአገልግሎት አካሄድ ሁሉ ቀይረው አዛብተው ቀናን ሰው በቅዳሴ ስም በማህሌት በኪዳን በሁሉም መልኩ እንደ ጻፍት ፈሪሳውያን ጌታን ሰቅለው ቁስሉን እየወጉ እያሾፉ ከሚነዱ የዲያብሎስ ምልምሎች ጋር ምእመን ተብየው አብሮ ቁስሉን እየወጋ አስቀደስኩ፣ ቆረብኩ፣ ማህሌትኩ፣ አደርኩ፣ በዝማሬው አሸበሸብኩ፣ ዘለልኩ፣ ሁሉንም በል ሻህም በል በእግዚአብሔር ፊት ከጧት እስከ ጀንበር መዘቅዘቅ በዓል ሆይ ስማን እያሉ መሥዋዕት ሰውተው ሲጮህ ውለው ሰሚ አጥተው እንደነበሩት ካህናትና የወቅቱ ምእመን በኤልያስ ዘመን በስተ መጨረሻ ካህናቱም እንዳለቁበት በታማኙ የእግዚአብሔር ባሪያ ፊትም ፍርዳቸው ሲከናወን የታየበት ሂደት
ዛሬም ባንተ በቡኤል ዘቡኤል ካህናት በመተታመነው ላይ ፍርዱ ይፈጸምብሃል ይከናወንብሃል። ኤልያስ ብቻውን ቢቆም ከእውነት ጋር ስለቆመ እግዚአብሔር አከበረው መስዋዕቱንም ተቀበለ። ዛሬኛን በተዋግዘን ያሻህን ብትል ያሻችሁን ብትሉ ቁጥራችሁ ቢበዛ ቢሊዮን ብትሆኑ በቢሊዮን ብትቆጠሩ እኛ የእግዚአብሔር ባሮች የኢትዮጵያ ዓለም ብርሃን ቤተሰቦች አይደንቀንም። እርግጥ ነው ትንሽ ሰዎች ነን፣ ቁጥራችን ትንሽ ነው። እግዚአብሔር ግን እውነትን ካነገሰ ጋር ይቆማል እንጂ እኮ በቁጥር ስሌት ሄዶ አያውቅም። ዛሬም ሺህ ጊዜ ብትጮህ ለዲያብሎስ ፈቃድ ካደሩ ካህናት ጋር አብረህ ብትጮህ ብታስቀድስ ብትቆርብ አንዳች የምታገኘው ነገር የለም። ይህንን አረጋግጬ ልነግርህ እወዳለሁ። ይልቅስ በድፍረትህ ልክ ፍርዱን ትቀበላለህ። እግዚአብሔር እውነትን እንጂ ውሸትን አያነግስም። በቁጥር ብዛት ፍርዱ አይዛባም። የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት ሕዝቦች ከዚህ ሁሉ ወንጀል የራቅን ሕገ እግዚአብሔርን የምንጠብቅ የአባቶቻችንን ድንበር የምናከብር እውነትን የምንመሰክር እውነተኛ የተዋህዶ ኦርቶዶክስ ቤተ ክርስቲያን ልጆች ነን። ይብላኝ ለአንተ ለማትሰማው ለማትለማው ልማድ ጠርጎ ለወሰደ ነጭ መልበስ ነጠላ መልበስ አሸንክታም ማሳመር ምላስም ማሳመር እኒህ ሁሉ የልማድ ማድረስ ልምምድ ሕይወትን አያመጡልህም። እግዚአብሔርን ማምለክ በእውነትና በመንፈስ ነው። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ማምለክ ነው። ለአምላክ ያለ ፍቅር በምንም መንገድ ለድርድር መቅረብ የለበትም፣ መጉደልም የለበትም። ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ባስተማረበት ዘመን ሁሉ እምነትን፣ መታመንን፣ ተስፋን፣ ፍቅርን አስተማረ እንጂ ልማድን አንጠልጥለህ በባዕደው ሕይወት ተመላላሽ ሁን አላለህም። የተደመመው የተደሰተው በእምነት ጽናት እንጂ በልማድና ሥርዓት ጠባቂዎች፣ ወግን አንጋሾች አይደለም። ያንንማ ጸሐፍት ፈሪሳውያን ዘውትር ሄደውበታል። እምነት በተግባር ካልተገለጸ ደግሞ በራሱ የሞተ ነው ይላል ያዕቆብ፣ ሐዋርያው ያዕቆብ። ዛሬ ያለው ትውልድም በተለይ በቤተ ክርስቲያን ምን ይመስላል ብንል ቸሩ መድኃኔ ዓለም በራእይ ዮሐንስ ውስጥ እንደተናገረው ሦስት ዐይነት እንደሆነ ይመሰክራል። አንደኛው በትኩስ ውኃ የተመሰለ ሲሆን ይህ ምዕመን በትክክል በፈጣሪው የሚታመን ፈቃዱን ትእዛዙን የተረዳ በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ አምላኩን የሚወድ ለእምነቱ ቀናይ የሆነ የእኛንም ምክር ተቀብሎ ከፈጣሪው ጉያ በጊዜውና በሰዓቱ የተሰበሰበ የተወደደ ሲሆን፣ ሁለተኛው ቀዝቃዛ ውሃን የተመሰለው ነው። እሱም ምንም እምነት የሌለው ቢኖረውም ክዶት ጥሎት የተወው ፍጹም የጠፋ ሲሆን፣ ምናልባትም እውነትን አንድ ቀን ሲረዳ በተግሣጽ በዚህ በእግዚአብሔር ቁጣ ልቡን ብርሃን ሲነካው ደንግጦ ከወደቀበት ጨለማ የሚድን ጥቂቱም ቢሆን በቁጥር ትንሽም ቢሆን ለእውነት የሚደርስ ይሆናል ተብሎ ይታሰባል። ንስሐን ይወስዳል ተብሎ የሚገመተው ሙሉ በሙሉ የጠፋው አንድ ቀን እግዚአብሔር ልቡን ሲነካው ይመለስ ይሆናል። ሦስተኛው ደግሞ ለብ ባለ ውሃ የተመሰለ ነው። ይህ ሰው እንዲህ አይነት ሰው ፍጹም አስቸጋሪ ባሕሪ ያዳበረ ሰው ማለት ነው። ክርስቲያን ነኝ ይላል፣ ነገር ግን በግብሩ የክርስትና ምልክት የለውም። እምነቱ ምግባር ስለሌለው ሞቷል። ተግባርም የለውም። ሥርዓትን ልማድን አጥልቆ የምልልስን ልማድ እንደ አምላክ የሚያከብርና በመመላለሱ ብቻ አምላክን ያገኘ የሚመስለው ምእመን ነው። ዛሬ በአብዛኛው በቤተ ክርስቲያናችን ሞልተው የሚታዩት እንደዚህ አይነቶቹ ናቸው። ጌታም እንዲያው ሙቅ አይደለህ በወደድኩህ የቀዘቀዝክ አይደለህ አንድ ቀን በንስሐ ወደ እኔው ትመጣለህ ብዬ በጠበቁህ ነገር ግን ከሁሉም የሌለ ስለሆንክ ልተፋህ ነው የተባለለት ነው።
ዛሬ እንዲገባችሁ የሚያስፈልገው ይህ ምክር ሲነገራችሁ የኖረ ነው። ዛሬ ተመክራችሁ ተዘክራችሁ ተገሰጻችሁ በፍጹም የማትሰሙ የማትለሙ በመሆናችሁ ተተፍታችኋል። ፍርዱም ተከትሏችኋል። አፈጻጸሙም በሁሉም ደጅ ቀርቦ ጅምሩ እየታየ ነው። በቅርቡ ሙሉ ኃይሉን አብዝቶ ሲጠርግ ታየዋለ። ያኔ ዋይታ ውዑታ አያድንህም። የታመንክባቸው ሀብት፣ ያገለገልከው የዲያብሎስ መንግሥት፣ የታመንክባቸው የቡኤል ዘቡኤል ካህናት፣ ዛሬ በአናት ላይ የሚዘሉት ቄስ፣ ጳጳስ፣ ካህን፣ ሊቅ፣ ሊቃውንት፣ የእግዚአብሔርን ያህል የምታመልካቸው አያስጥሉህም፣ ራሳቸውንም አያድኑም። የአህያ ባል ከጅብ አያድንም። ወገኖቼ፣ እውነተኛ የእግዚአብሔርም የድንግልም ተወዳጅ ቤተሰቦች፣ ዛሬ ዓለም እኛን በግልጽ አልዘመተብንም። በእርግጥ በእጃዙር በወኪል ይዘምትብናል። የጥፋት ሥራው አጀንዳ እኛ ነን። ያንን ስውር ሥራቸውን ደግሞ እግዚአብሔር ያውቀዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለምን የሰቀሉት፣ የቀጠቀጡት፣ ያሳደዱት፣ ቁም ስቅሉን ያሳዩት እነማን ናቸው? የገዛ ወገኖቹ እስራኤላውያን አልነበሩ? በዚያን ወቅት የትኛው ዓለም ዘመተበት? የለም። ዘማቾቹም፣ ገዳዮቹም፣ ከሳሾቹም፣ ሰቃዮቹም ለሮማውያን ገዦች አሳልፈው ሰጥተው በካንጋሮ ፍርድ ያሰቀሉት፣ ደሙ በእኛና በልጅ ልጆቻችን ላይ ይድረስ ብለው የወሰኑ እነማን ናቸው? እስራኤላውያን የዘመኑ ጸሐፍት ፈሪሳውያን አልነበሩም? ለበርባን፣ ለሽፍታው ነጻነት፣ ለመድኃኒታችን ኢየሱስ ክርስቶስ ደግሞ ሞትን፣ ስቅላትን፣ መገረፍ፣ መቀጥቀጥን የወሰኑበት የገዛ ወገኖቹ እስራኤላውያን አይደሉም እንዴ? በዚያን ጊዜ የትኛው አገር አሳደደ? የትኛው አገር ሊሰቅለው ሊገለው ፈለገ? የለም ወገኖቼ። ይህ እንግዲህ አይካድ፣ ያው የዛሬን ብናየውም ያው ነው። የዘሬን ብተው ያንዘርዝረኝ እንደሚባለው አባባል ዛሬም እኛ ዕጣ የደረሰብን የሥላሴ ባሮች፣ የቸሩ መድኃኔዓለም ልጆችና አገልጋዮች ምንም የተናቀን ብንሆንም በራሱ ፈቃድ ከ1998 ዓ ም ዳር 7 ጀምሮ ከዛ በኋላ ሕይወት የሚመልስን መልእክቱን እንድናደርስ ተልከን እንደ ትእዛዙ እንደ ቃሉ እንደ ፍርዱ የመጣውን መልእክት ብናደርስ ምን ገጠመን? ምን ዕጣ ደረሰብን? ዋናው ዘማች፣ ዋናው ገዳይ፣ ዋናው አሳዳጅ የሆኑ የገዛ ወገኖቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመን እረኛ ተብዬ የዘመኑ ጸሐፍት ፈሪሳውያን አይደሉም ወይ? ንስሐ ግቡ፣ ፍርድ መጥቷል። በዓልን የጦርነት ዘመቻ ያወጁብን እኒህ የቤተ ክርስቲያን ጳጳስ፣ ካህን፣ መምህር፣ ዲያቆን፣ ሊቅ፣ ሊቃውንት፣ ማኅበረ ርኩሳን አይደሉምን? ዛሬም አለ እፍረት ከገዦች ጋር አብረው ስለ ሆዳቸው ስለ ጠፋ የጥፋት መንገዳቸው ያለ ስማችን ስም የሐሰት ስም እየሰጡ ያሳደዱ የዚህ ዘመን ጸሐፍት ፈሪሳውያን ዛሬም አይማሩ፣ በፍጹም አይማሩ። ፈሪሳውያን ለሮማውያን አደሩ፣ በጌታችን ላይ ዘመቱ፣ የዛሬዎቹም ለጨካኝ አውሬ መንግሥት አደሩ። እጅና ጓንት ሆነው በእኛ የእውነት መስካሪ የኢትዮጵያ የዓለም ብርሃን ቤተሰቦች እውነተኛ ልጆች ላይ ዘመቱ። ውጤቱስ? ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብሮ ቀረ? አልተነሳም? ሞትን አላሸነፈም? ይህንን እንግዲህ አትክዱት። ቢያንስ ከልባችሁ ብትፍቁትም ለማስመሰልም ቢሆን ትናገራላችሁ። እኛስ የሥላሴ ባሮች፣ የቸሩ መድኃኔዓለም አገልጋዮች እንዳሳደዳችሁን፣ እንደገደላችሁን፣ እንዳሳሰራችሁን፣ ያለ ስማችን ስም እንደሰጣችሁን፣ እንደ እሳቢያችሁ ጠፍተን የምንቀር መስሏችሁ ነበር። አንጠፋ። ከማይጠፋ ከአሸናፊው ቸሩ መድኃኔዓለም ከድንግል ከሥላሴ ከእውነተኛይቱ ተዋሕዶ ኦርቶዶክስ እምነት የተወለድን የበቀልን እውነት ኮትኩቶ ያሳደገን የብርሃኑ መድኃኔዓለም ልጆች ነን። እናንተ በፍርድ ስትካተቱ እኛ እናብባለን።
በእናንተ እንደተዘመተብን እንደ ወሰዳችሁ እርምጃ እምንጠፋ አይደለንም፣ አሸናፊዎች ነን። ዓለም በእምነታችን ኮንነነዋል፣ አሸንፈነዋል። ጉልበቱም ሀብቱም ሥልጣኑ በእጃችሁ ስለሆነ ሚዲያውም የኮለኮላችኋቸው ምሁሮቻችሁም ሁሉም በሰው ነፍስ ዕዳ የተያዙ ናቸውና ብርቱና የከፋ ዕዳ ከፋይ ናችሁ። እውነቱ እንዲህ ነው። አሁን ደግሞ በዚህ ወቅት ምዕመኑም ብቻ አይደለም እኛ ምንናገረው፣ በግልጽ ነው ምንነግራችሁ። በነፍስ ዕዳ የተያዙት መምህሮቻችሁም ሊቃውንቶቻችሁም ጳጳስ ካህኑም ዲያቆኑም ሁሉም ናቸው። እነዚህ ማኅበረ ርኩሳንም ሁሉም ነው የተያዘው በዕዳ። መንግሥት ምን አይነት መንግሥት እንደሆነ ሁላችሁም የምታዩት ነው። ስንት ሕዝብ እንደተፈጀ የምታውቁት ነው። በሰው ነፍስ ዕዳ በደም አፍሳሽነት የተያዘ መንግሥት ነው። እናንተም አብራችሁ ከዛ ጋር የተያያዛችሁ ስለሆናችሁ እንዲሁ በዕዳ የተያዛችሁ ናችሁ። ይህንን ጠንቅቃችሁ ልትረዱ ይገባል። አሁን አንዳንዶች መምህር የተባሉ ጉባኤ ሰብስበው ሱባኤያችን፣ ቅዳሴያችን፣ ኪዳናችን፣ ሥርዓታችን ለምን አልተሰማም፣ ለምን መከራውን አላቆምነውም እያሉ ማላዘን ጀምረዋል። ይሄ የሚደንቅ ነው። በጨለማ እየተርመሰመሰ ስለ ብርሃን ፍለጋ የሚያወራ ከጨለማ ውስጥ ሆኖ ስለ ብርሃን ምንነት የሚደሰኩር በሊቅነት በምሁርነት ከአባ ተጀቡኖ በሱ ስሌት በእውቀት መነጽር ከእግዚአብሔር ሊገናኝ መልስ ሊያገኝ የቁራ ጩኸቱ ሊሰማ ምንድን ነው የከለከለን ይላል። የሚፈሰውን መዓትና መከራ ማስቆም ያቃተን ለምንድን ነው ይላል። በአድናቂዎቹ ጉባኤተኞች በቀቆኖቹ ፊት ማነህና ነው አንተ የእግዚአብሔርን ፍርድ የምታስቆመው? ይህም ብሎ የሚናገረው የለም፣ አብረው ያደምቃሉ እንጂ። በመጀመሪያ ምክርን፣ ተግሣጽን፣ መልእክተ እግዚአብሔርን የናቅህ የኮተለክ የመነፈቅህ ከእግዚአብሔር እውነት ተቈርጠህ የወደቅህ ሕይወት የሌለህ ከወይኑ ግንድ ተቈርጠህ የተጣልህ በምግባርህ በማላገጥህ በእውቀት ትዕቢትህ የተናቅና የተነቀልህ እንዴት ይስማህ? በቀሚስህ በጥምጥምህ በሊቅነትህ በፍራንክ አምላኪነትህ በውዳሴ ከንቱ ወዳጅነትህ በንቀትህ በእኔ ያውቃለሁ ባይነትህ ከእኔ እውቀት በላይ ላሳር ባይነትህ ቤቱ ምእመንነትና ቤቱ እምነትና ምግባርህ ይስማህ፣ ቤት ጋ ይመልከትህ። ጸሐፍት ፈሪሳዊነትን ያነገስክ ያዳነህን አምላክ የናቅህ ንስሐን የተጠየፍህ ፍቃዱን ትእዛዙን የረገጥህ ራስህን አምላክ ያደረግህ ቤተ ክርስቲያንን በኩትልክና ሕግ የተካህ ከንቱ እንዴት ይስማህ? እንዴት ነው የሚሰማ? እግዚአብሔር እኮ አይዘበትበትም። የጉሮሮ አጥንት የጎኑ ጋት የሆነውን የእውነት መስካሪ የተናቅን ምናምንቴ ባሮቹን ላከብህ ሚዲያውን ጉባኤውን የምድር ገጽታውን ሁሉ ሞልተህ ትጮኻለህ፣ አትሰማም። ለፍርድ ትቀርባለህ፣ ትካተታለህ። እንደ ሥራህ ቅጣቱ ፍርዱ ያገኛል። ጆሮን ኮርኩረህ ስማ፣ በፍርድ ተካተሃል። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የተመረጥንበት የተጠራንበት ጸንተንም የቆምንበት ምክንያት ምን እንደሆነ ነገርናችሁ፣ አትሰሙም እንጂ። የመጀመሪያይቱ የጳውሎስ መልእክት ወደ ቆሮንቶስ ምዕራፍ አንድን ከ17 እስከ 30 ያለውን በሙሉ አንብበው፣ ምዕራፍ ሁለትንም በሙሉ እንደዚሁት ምን እንደሚል እዛ ላይ ትረዳላችሁ። ዛሬም መላው ዓለም በተለይ በኢትዮጵያ የምናየው ሁሉ በእግዚአብሔር ፍርድ የተያዘ በመሆኑ
በዚህ ሰዓት በእምነት በመንፈስ በእውነተኛነት በእውነተኛይቱ ተዋህዶ እምነት በመጽናት በልባችሁ አምላካችሁን የአብርሃሙ ሥላሴን ቸሩ መድኃኔዓለምን ድንግልን በማንገስ በንስሐ በእንባ በጸሎት በጾም በስግደት ጸንታችሁ ቤተ ክርስቲያን ቢያፈርሷትም እባብና ጊንጥ ተኩላ እረኛ መሳይ ቢፈላም እናንተ በርግጥ ከእግዚአብሔር ምሕረትን መስማትን መዳንን ለማግኘት ከወሰናችሁ መዳኛውን መንገድ ነገርናችሁ። እሱም ግልጽና የማያሻማ እውነት ነው። የኢትዮጵያ ዓለም ብርሃን መልእክታትን መግለጫዎቹን ትምህርቶቹን ደብዳቤዎቹን ከልባችሁ ስሙት፣ አድምጡት፣ በግላችሁ ሱባኤ ያዙ። በእንባ በጸሎት በጾም በስግደት ሆናችሁ ስለ እኛ ምንነት ስለ መልእክቱ ጠይቁ። መልስ በእርግጥ ታገኛላችሁ፣ ከልብ ከጠየቃችሁ። ከዚያ በኋላ ለወቀሳውም ለከሰሳውም ለስድቡም ለትችቱም ለንቀቱም ትደርሳላችሁ። መጀመሪያ ከጉዳዩ ባለቤት ከፈጣሪያችሁ ከተስማማችሁ መልስን ከጨበጣችሁ የእኛ ጉዳይ ዕዳው ገብስ ነው። እርቃችሁ መታረቃችሁ ከሥላሴ ጋር ከድንግል ጋር ከሰመረ እኛስ ምኞታችን ድካማችን ጩኸታችን ምን እንዲሆን ነበር? ሁሉ ወደ ፈጣሪ ጉያ እንዲሰበሰብ ፈቃደ እግዚአብሔርን እንዲያውቅ በዚህ ዘመን የፈጣሪን ድምፅ ከእውነቱ እንዲጨብጥ እንጂ ሌላ ምን ስጡ አለን? ምንስ ተናገርን? ከየትስ ቦታ ቤተ ክርስቲያን አጥፉ አልን? የት ቦታ አስተናገርን? ስለ ጥፋቷ ጮህን እንጂ። እንግዲህ ወገኖቼ ጊዜው መሸ፣ ጨለመ፣ ድቅድቅም ጨለማ ነገሰ። የሚሄደውን በሙላት ሊሄድ ሊጠረግ ነው። እውነተኞቹ መጪውን ዘመን በእግዚአብሔር ኃይል ያያሉ። እንግዲህ ይሄ ሁሉ ይከናወናል። ለዚህ ሁላችንም ልንዘጋጅ ይገባል። እግዚአብሔርን ታምነን በጽናት ልንቆም ይገባል። እዚህ ያደረሰን አምላካችን ቸሩ መድኃኔዓለም እናታችን ድንግል ገና በድል ታረማምደናለች። ባሰበው እግዚአብሔር ባሰበውም ስፍራ ያደርሰናል። ወደ ብርሃኑም ዘመን ያሸጋግረናል። ምክር የናቁ የእግዚአብሔርን ፍርድ ያቃለሉ ብንላቸው አልወቀር ያሉ ድንጋይ ልባቸውን አውጥተው መጠቃጣል ያቃታቸው ከእግዚአብሔር መታረቅ ያቃታቸው በገዛ ትቢታቸው በገዛ ጥጋባቸው እግዚአብሔርን የናቁ የሚፈርስ የሚጠፋን መንግሥት ታም ነው። የሰበሰቡትን ገንዘብና ሀብት ታም ነው። የኮለኮሉትን ፎቅ ታም ነው። በእውቀታቸው ታም ነው። ሺህ አማልክትና አምላክ አቁመው በትብታብ በጥንቆላ በድግምት በዚህ ሁሉ ውስጥ ተዘፍቀው ጉቦን እንደ እውነተኛ መገልገያ አድርገው እምነትና እውነተኝነት በእውነትና በመንፈስ ማምለክ መስፈርቱ መሆኑ ቀርቶ ቤተ ክርስቲያን ያቆመችው የአባቶቻችን ሕግ ተረግጦ ጉቦ መስፈሪያ ሆኖ ሹመት በገንዘብ ክህነት በገንዘብ ጳጳስነት በገንዘብ የቤተ ክርስቲያን የደብር ኃላፊነት በገንዘብ የዲያቆንነት ሥራ በገንዘብ ዘበኝነት ጥበቃ ሳይቀር በገንዘብ ተላላኪው ሳይቀር በገንዘብ እንሰማለን። ስንቶች በከተማ ያሉ ቤተ ክርስቲያኖች በሙሉ ዙሪያ አጥራቸው በሙሉ በሱቅ ተሞልቶ ቄሱ ካህኑ አስተዳዳሪው ትልቁ ሥራቸው በሱቅ ዙሪያ የሚከናወነውን የማከራየት የጨረታ የገንዘብ የቁልፍ ሽያጭ የምንትስ እያሉ ትልቁ ሥራቸው እሱ ሆኗል። ረስተውታል። ይሄ ስለ ቅዳሴ ምናምን እነሱ ስሜትም አይሰጣቸውም። ውሏቸው ገንዘብ ስብሰባ ላይ ስለሆነ ይህን ታሪካችሁን እኛም በበዓታችን ሆነን እየሰማ ነው። የምትደንቁ ሕዝቦች ናችሁ። እስከ ስንት ዘመን ልትኖሩ ይህን ሁሉ እንደምትደክሙ በእግዚአብሔር ቤት ላይ ይህን ሁሉ ግፍ የምትፈጽሙ ይህንን የዋህና ግራና ቀኙን ማስተዋል የተሳነውን ሕዝብ ወደ ገደል የምትሰዱ እግዚአብሔር
በፍጹም አይመራችሁ፣ በፍጹም አያልፋችሁ። ለዚህም ነው ፍርዱ የመጣው። በኑሮ ሳትለበለባለህ፣ በጨካኝ ገዢ ትሳደዳለህ፣ ቤት ንብረትህን ታጣለህ፣ እስር ቤት መኖሪያ ሆኗል፣ መድረሻ አጥተሃል፣ ግራ ገብቶሃል፣ ሰማይ ተደፍቶብሃል። ገና ጅምር ነው። ምን የከፋ ሊመጣ ነው ከዚህ በኋላ ትላለህ? ይመጣል። ለእግዚአብሔር የሚገድ ነገር የለም። ይመጣል። አልሰማም ላለ ይመጣል። ዛሬ ሲፎገሉ የምታያቸው በሙሉ ነገ ትቢያ ናቸው። ይህንን በሚገባ ልታስተውሉት ይገባል። እስቲ ወደ መዝሙር የዳዊት መዝሙር 91ን እንየውና ቀጥለን ደግሞ ቀጣዩን እናያለን። የዳዊት መዝሙር 90 በቅንፍ 91 እንዲህ ይላል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል፣ ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዐይኖች ብቻ ትመለከታለህ፣ የኀጥኣንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለው፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ ያጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛ እንዲህ ነው የምንጠበቀው። እኛ እንዲህ ነው የምንራመደው። እኛ እንዲህ እንደ ቃሉ ነው የምንታመነው። ብዙዎች የጠፉት በእግዚአብሔር ከመታመን ይልቅ በራሳቸው የሚታመኑ፣ በክፋታቸው የበለጸጉ፣ በተንኮል የደረጁ፣ እጅግ በምቀኝነት ደግሞ ሕሊናቸው የናወዘ ክፉዎች ስለሆኑ ራሳቸውን ከፍ ከፍ የሚያደርጉ፣ ብልሃትና ጥበብ አለን የሚሉ፣ ሌትም ቀንም የሚዋሹ፣ ሐሰትን ቀለብ ያደረጉ፣ እንደነዚህ አይነቶች ሁሉ ከእግዚአብሔር ጋር አይተዋወቁ። ልማድ እኮ እግዚአብሔርን እንድናውቅ አያደርገንም። ይልቅስ የእግዚአብሔርን ኃይልና የእግዚአብሔርን ጉልበት፣ እግዚአብሔር የሚሰጥንን ኃይል፣ ጸጋና በረከቱን፣ ቸርነቱን፣ ይህን ሁሉ እንዳናገኝ የሚጋርደን፣ በእምነት ከመጓዝ የሚጋርደን፣ በልባችን ጸንተን ከመኖር የሚጋርደን፣ የሚሸፍነን፣ ዘወትር በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ እንዳንራመድና እግዚአብሔርን ተማምነን እንዳንጓዝ የሚከለክለን ልማድ ነው ወገኖቼ። በልማድ የተዋጠ ሰው ልማዱን እንጂ የሚያመልከው እግዚአብሔርን አይደለም የሚያመልከው። ለምዷልና ቤተ ክርስቲያን ይመላለሳል። ቤተ ክርስቲያን ስትፈርስ ስለ ቤተ ክርስቲያን ቀንቶ አይደለም የሚቆመው። በፈረሰው ላይ ቆሞ ዲያብሎስ ቢሰብክ፣ ያጥምጥም የጠመጠመው ካህኑም ምኑም ቆሞ ቢናገር ያ ካህንን ነው የሚያየው፣ እግዚአብሔርን አይደለም የሚያየው። እግዚአብሔርን የሚያይ ሰው፣ እግዚአብሔርን የሚመለከት ሰው
መታመኛውን እግዚአብሔር ላይ ያደረገ ሰው በሚሆነው ሁሉ ለእምነቱ ዘብ ሆኖ ይቆማል። ባይተዋር ሆኖ አይቆምም። እግዚአብሔር እኛን ሲያስነሳን በባቡም በዘንዶም በግንጡም ላይ እንድንጫማን ያደረገን። የሁሉ ህዝብ ይንጫጫል። ጳጳሱ ይንጫጫል፣ ቄሱ፣ ካህኑ፣ ካድሬው፣ ደህንነቱ፣ ብዙ አይነት ስም እየሰጡ ብዙ አይነት የሐሰት ምልክትኛ ላይ እየለጠፉ ይጮዋሉ፣ ይንጫጫሉ፣ አለስማችን ስም ይሰጣሉ። ተቀናብረው ተደራጅተው በእኛ ላይ ዘመቻ ያካሄዳሉ። ምን ስላደረግናቸው ነው ወገኖች? እውነትን በላያችን ላይ ስላነገስን፣ እውነትን ስለተከተልን፣ በእግዚአብሔር ብቻ ስለምንታመን ነው። ሌላ ምን አደረግናቸው? እነሱ እኮ እንደዚህ ናቸው፣ እነሱ እኮ በዚህ ናቸው፣ እነሱ እንደዚህ ናቸው፣ እነሱ ምናምንቴ ናቸው፣ እነሱ ትላንት እንደዚህ የነበሩ ቆሻሾች ናቸው፣ በዚህ ናቸው፣ በዚህ ወጣ፣ በዚህ ወረደ። የሚያገባውም የማያገባውም ዲያብሎስ ስለነደው ብቻ እግዚአብሔር በማመናችን ምን ያስቀናል? ቅናት እንዲወርሳቸው ያደረጋቸው ማን ነው? እባብና ጊንጡ ዲያብሎስ ነው፣ ክፉ መንፈስ ነው። ያ ክፉ መንፈስ በእነሱ ላይ አድሯል። ሁሌ በእኛ ላይ በጠላትነት ይነሳሉ። እኛ ግን የተናገርናቸው ያደረግናቸው ነገር የለም። መንግስታትንም ቢሆን የሃይማኖት መሪዎችንም ቢሆን ግለሰቦችንም ቢሆን ሁሉንም ቢሆን አንዳንዶች ስለኛ እጅግ ብዙ ነገር እያነሱ ይናገራሉ። አሳንሰው ህዝቡ ስጋን የሚመለከት ስለሆነ፣ ህዝቡ ሰውን የሚያመልክ ስለሆነ፣ ህዝቡ በአብዛኛው የሰውን ታሪክ እያጠና የሚጓዝ ስለሆነ ያንን ቀለቡ እንደሚያደርግ ስለሚያውቁ እሱ እኮ እንደዚህ ናቸው፣ እነሱ እኮ እንደዛ ናቸው ይለዋል። እኛ ከአፈርና ከትቢያን የተነሳ ነው እያልናችሁ እኮ ነው፣ እየነገርናችሁ ነው። እነ ማቴዎስ፣ እነ ዮሐንስ፣ እነ ጴጥሮስ ሐዋርያቶች በሙሉ ከየት ከየት ነው ተለቃቅሙ? ከቀራጭነት፣ ከስጋ አጥማጅ፣ ከአሳ አጥማጅነት፣ ከተለያየ ትቢያ ላይ እጅግ ሰው ከናቀው ስፍራ ላይ ከዛ ነው የተነሱት። እውነትን ከመፈለግ ይልቅ የሰውን ስብዕና በማጥናት ሕይወት ይገኛል። ቃሉን ከማድመጥ ይልቅ የሰውየውን ማንነት ምን እግዚአብሔር አደለ ሰውየው? ያ ሰው የእግዚአብሔርን ቃል ነገራችሁ፣ እውነትን ነገራችሁ፣ ያንን እውነት መከተልና በዛ እውነት ላይ ጸንቶ ቆሞ ራስን ማዳን በዚህ ዘመን የሚጠቅመው ከአደጋውም ከጥፋቱም የሚያድነው ይህ አካሄድ ብቻ ነው። እስኪ ደግሜ ደግሞ ወደ ቆሮንቶስ የመጀመሪያዊቱ የቆሮንቶስ መልእክት እንሂድ። የመጀመሪያዊቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች እስቲ ከምዕራፍ 17 ተነስተን ያለውን ቃል እንመልከተው። የመስቀሉ ቃል ይላል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ልብ ብላችሁ ተመልከቱ። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች። ልብ ብላችሁ አስተውሉ። ዓለም በሙሉ ዛሬ በጥበብ ውስጥ ያለ፣ በእውቀት ውስጥ ያለ፣ እጅግ የረቀቀ ቁሳቁስ ያመረተ አልፎ ተርፎ እስከ ጨረቃና ሰማይ የተወነጨፈ ጥበቡ እጅግ የገዘፈ ነው። ግን ይህ ጥበብ እግዚአብሔርን እንዲያውቅ አላደረገም።
አላደረገ። ይልቅስ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል። አያችሁ፣ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ምልክትን ይለምናሉ። ይሄ ዛሬ የምናየው ነው። የግሪክ ሰዎችም ጥበብን ይሻሉ። ይሄም አሁን ዛሬ የምናየው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ነው የኛ ምግባር። ይህም ለአይሁድ ማሰናከያ፣ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ይኸውላችሁ እንግዲህ ይሄ ነው። ምናምንቴዎች ናቸው የተጠሩት፣ እንደኛ አይነቶቹ ምናምንቴዎች፣ አቧራና ብናኞች፣ ሰው የናቀን፣ ሰው የሚያዋርደን፣ ዝቅ አድርጎ የሚያየን፣ እንደኛ አይነቱን ነው እግዚአብሔር የጠራው። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር አያችሁ፣ የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ልብ ብላችሁ ይሁ እንግዲህ ይሄ ነው። ምናምንቴዎቹን መረጠ። በቃ እግዚአብሔር እኮ የተናቀውን ነው የሚፈልገው፣ የወደቀውን ነው የሚፈልገው። እዚህ በዚህ ዘመን ግን አሁን ምንድን ነው ሰው የምትፈልጉት? ተከበረ ስፍራ፣ ታላላቅ ሰዎች፣ አባቶች። በቃ ስሌታችሁ ሁሉ ይሄ ነው። እግዚአብሔር ግን ደግሞ ወደፊትም ጉር ትላላችሁ። እግዚአብሔር የመረጠው ከትቢያ ላይ እንዴት ይሆናል ትላላችሁ? ይሆናል፣ ቃሉ ነው። እንዴት እግዚአብሔር ይመርጣቸው? እንደነዚህ አይነት ሰዎች ምናምንቴዎች እንዲህ ናቸው እንዲያ ናቸው ይመርጣል እግዚአብሔር? አንተ ነህ መራጩ? ማና አንተ? በመጀመሪያ ራስን አላዳንክ። ከዛ በፊት ራስን መርምር፣ የወደክበትን ፈልግ። በእግዚአብሔር ስፍራ ቆመህ ደግሞ መራጭ ትሆናለህ። እንዴት እግዚአብሔር እነዚህን በእነዚህ አንደበት በእነዚህ እንዴት ስሙ ይጠራል? እንዴትስ እነዚህን ምናምንቴዎች በስሙ ሲናገሩ ምን ሲሉ እንዴት ይሰማል? አይሆንም ምናምን። ይሆናል፣ እየነገረህ እኮ ነው ቃሉ። ምናምንቴ ነገርን፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። በቃ መረጠ። በቃ አራት ነጥብ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነው። የሁሉ አይመካ ይላል ያው ነገር ግን የሚመካ በማን ይመካ? በእግዚአብሔር ይመካ ተብሎ እንደ ተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ ይሆናችሁ ከእርሱ ነው ይላል። እንዲሁ ምዕራፍ ሁለት ደግሞ እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ አያችሁ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም። አያችሁ፣ እንደዚህ እንደ ዘመኑ ሰዎች ጥበብን፣ እውቀትን እንደሚያምኑት፣ ትልቅነትን እንደሚያምኑት እነዛን ሁሉ ተሸክሜ አልመጣሁም። እኔ ደካማነቴን፣ ምናምንቴነቴን ብቻ ነው ይዤ የመጣሁት። በጥበብ በቃል በስብከት ኃይል ዛሬ እያጠኑ ዶክተር ፕሮፌሰር ነን እምነት በቲዮሎጂ ተመንጥቀናል፣ ሊቅነን፣ ጠበብትነን በሚሉ በቃልና በጥበብ ብልጫ በሚያምኑ እኛ እንደዛ ሆነን የመጣ ነው አይደለንም? ይኸው የምንነግራችሁን ተራውን ቃላችንን ነው። እግዚአብሔር በእኛ አንደበት የሚናገራችሁ እኮ እኔ በእንደዚህ አይነት ስፍራ ነው የምገኘው። በባለጠጎች በጥበበኞች መሃል ግን እኔን አታገኙኝም ነው ላጭሩ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። እንግዲህ ሐዋርያው ጳውሎስ ይህንን ነው የሚነግረን።
እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌን ስብከቴን መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ታዲያ ወገኖቼ እኛ እስከዚህ ከሐዋርያው ጳውሎስ ተምረን ተናገርን እንጂ እኛ በጥበብ ነው የሰበክናችሁ በማባበል ነው የጠራናችሁ አይደለም። ጥበብ የለንም፣ ዕውቀት የለንም፣ የዓለም ከንቱ ነገር በእኛ ጋር የለም። እኛ ድሆች ነን፣ እኛ ምስኪኖች ነን። ከአፈርና ከትቢያ የተነሳንን፣ ሰው ከናቀው ስፍራ የተነሳንን። ይህን ደጋግመን ደጋግመን ነግረናችኋል። ብታጠኑንና ብታገላብጡን ከዚሁ በስተቀር ሌላ የምታውቁት ነገር እኛ ደካሞች ነን። ልክ ነው፣ በቃ አለቀ። ግን እግዚአብሔር እኛን ደካሞች መረጠና ኃይሉን በእኛ እየገለጸ ለእናንተ እውነትን ነገረ። በሽማግሌዎች መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም። የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። አዎ ብለናል፣ እኛ የገዢዎችን የሚያንቆለጳጵስ ቃል ተናግረናል። የዛሬን የሃይማኖት መሪዎች ነን የሚሉትን የእነሱን ቃል እኛ ተሸክመን ተናግረናል? አልተናገርንም። ደረቁን እውነት ነው እየነገርናቸው ያለ ነው። ቀጥተኛ ቃሉን ነው እየነገርናቸው ያለ ነው። የዚችን ዓለም የገዢዎች ጥበብ የሃይማኖተኞች የአዋቂዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። አዎ በሚስጥር እንናገራለን። አይደለም ይሄ እያደረግን ያለ ነው? ራሳችን ሸፍነን ከልለን እኛ አሁን ብንገለጥ ሁላችንም ይፋ ብንወጣ እኛን ልታመልክ ነው ተከትለህ እየሮጥክ? አይሆንም። ድምፃችንም ብቻ እንድሰማ አደረገ እግዚአብሔር። እውነትን እስክትረዱ ድረስ፣ እግዚአብሔርን በትክክል እስክታውቁት ድረስ እኛንም ሸፈነ፣ ከልሎ አስቀመጠ። እግዚአብሔር መግለጥ አቅቶት ነው? ቢገልጥ ትሰናከላላችሁ። ወይ እነዚህ ናቸው እንዴ? እነዚህማ ምናምንቴዎቹ ምናምኖቹ ናቸው እንዴ ትላላችሁ። ያኔ ትወድቃላችሁ። ከዚች ዓለም ገዦች አንዱ እንኳን ይህን ጥበብ አላወቅም። አውቆስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል ቃሉ። ነገር ግን ዓይን ያላየችውን ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ እግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔርም የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያየተን መንፈስ በሚያስተምረን ቃል እያችሁ፣ ሰው በሚያስተምረን ቃል አይደለም። ሄደን ከኮሌጅ ተምረን አይደለም። ሄደን ዩኒቨርሲቲ ገብተን አይደለም። ሄደን ቴዎሎጂ ብለው ዲግሪ ከሚሰጡት ዘንድ አልተማርንም። እግዚአብሔር መንፈስ ቅዱስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። የሁሉ የዓለም ሕዝብ ጩኸን ጩኸን ነው የተቀበለን፣ አይቀበልም። እሱ መለኪያው ሌላ ነው። ሀብት ነው መለኪያው፣ ገንዘብ ነው መለኪያው፣ ስልጣን ነው መለኪያው፣ እውቀት ነው መለኪያው። ይሄ ነው ክብርን ነው የሚፈልገው። በቃ ከፍታ ላይ ያሉ ሰዎችን ነው የሚፈልገው፣ የከበሩትን ነው የሚፈልገው። እንደኛ አይነት ትናንሾችን አይፈልግም። ስለዚህ ሞኝነት ነው ለሱ፣ አይቀበልም። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱን ግን በማንም አይመረመርም። እንዲሁ ትደክማላችሁ እንጂ፣ እንዲሁ ትወጣላችሁ ትወርዳላችሁ እንጂ ስለኛ መሰረት፣ ስለኛ ማንነት፣ ስለኛ እግዚአብሔር ለምን መረጣቸው እያላችሁ ለምትደክሙበት የምታመጡት ነገር የለም። ብትመረምሩም ከንቱ ነው፣ ምንም የምታመጡት ነገር የለም። ምናችን ይመረመራል? እኛ ግን እያንዳንድህ ስራህን ምግባርህን ሁሉ በእግዚአብሔር መንፈስ ቅዱስ ገላጭነት እናውቅሃለን፣ እንመረምርሃለን፣ አካሄድን ሁሉ እናውቀዋል።
እንዲያስተምሩ የጌታን ልብ ማናውቆት ነው? አዎ እኛን እንዲያስተምር የጌታን ልብ ማናና ነው አንተ የምታውቀው? እኛ ግን የክርስቶስ ልብ አለን። ይሄ ነው መሰረቱ ወገኖቼ፣ የክርስቶስ ልብ አለን። ይሄንን ልብ ልትሉት ይገባል። እንግዲህ ቃሉን አየን። ዛሬ የምታዩት የገዦች ምግባር እጅግ የሚገርም ሆኗል። ባልፈጠሩት ዘመን የፈጠሩትን ያህል የሚመኩ በመጪው ዓመት በብልጽግና እንገሰግሳለን የሚሉ ዲያብሎስ አብዝቶ ያደነቆራቸው ራሳቸውን አምላክ ያደረጉ ትቢታቸው ሰማያ ሰማያትን አልፎ ወደ ጸባዖት ሊደርስ የተመኘ እንደ አባታቸው ዲያብሎስ የእግዚአብሔርን ሥልጣን የሚመኙ ዛሬ በኢትዮጵያ ገዢ ሆነው ልቡሰ አጋንንት ሆነው በመላ አገሪቱ እንደ ኮማሪ ሴት ጠላ ጠምቃ ሕዝብን አጠጥታ አስክራ አቅል አስታ እንደምትመጻደቅ ዛሬም መከራን፣ ፍጅትን፣ ጦርነትን፣ መግደልን፣ ቤት ንብረት ማፍረስን ከሰው ክብር ይልቅ ቅጠልን፣ ሳርን ማክበርን እንደ መልካም የሚዘክርን መከራ ጠማቂ መንግሥትን በሙሉ ጉልበቱ አገርን ሲያምስ እያየን ነው። ለምን ይሄ ሆነ? እግዚአብሔር ቅን ፈራጅ ነው ያልናችሁ ለዚህ ነው። ወቀሳውን፣ ምክሩን፣ ተግሳጹን፣ ለንስሐ የተዘረጋው እጁን፣ የተመለሱ ጥሪውን ናቃችሁ። ሁሉም የአዳም ዘር በራሱ ምኞት ነጎደ፣ ጠፋ። ኢትዮጵያም ሕዝቧም እንደዚያው ጠፉ። ስለዚህ እግዚአብሔር ለክፉ ሕዝብ ለከሃዲ ትውልድ ክፉና ጨካኝ አላጋጭ መሪ ሰጠው። በመላው ዓለምም ያሉ የዘመኑ መሪዎች በየደረጃቸው በዚሁ መስፈርት የመጡ ናቸው። ጨካኞች፣ አታላዮች፣ ነፍሰ ገዳዮች ናቸው። የትም ዓለም ብትሄዱ በአሁኑ ጊዜ ያሉ መሪዎች ምንም ቢያንቆለጳጵሷቸው መሠረታቸው ይኸው ነው። ለሕዝቡ ክፋትና አልሰማ ባይነት የተሰጡ መቅጫ መሣሪያዎች ናቸው። ገና ይቆሉሃል፣ መጥረጊያ ናቸው፣ ይጠርጉሃል፣ ራሳቸውን በውርደት ያልቃሉ። መልካም ሕዝብ፣ ፈጣሪውን የሚፈራ ወቀሳን፣ ምክርን፣ ተግሳጽን የሚሰማ ሕዝብ መልካም መሪ ሰጠዋል፣ ተደስቶም ይኖራል። አምላኩን አምኗልና አክብሯልና ይህ ደግሞ ወደፊት የሚሆን ነው። ከቅጣቱ በኋላ ከጠረጋው በኋላ የዛሬ የምታየው ዓለም ሁሉ ይኖር እንዳይመስልህ። እግዚአብሔርን አልፈራህምና አንተም ዘርህም ልጅህም ሚስትህም እናት አባትህም የኮለኮልከው ንብረትም ሁሉም የታመንክባቸው መንግሥታትም ዛሬ አንቱ አንቱ እያልክ የምታከብራቸው የሃይማኖት መሪነን እያሉ የሚመጻደቁትን አንዳቸውንም አታገኛቸውም። ምድሪቱ በጥቂት ሰዎች ብቻ ነው የምትተዳደረው፣ የምትወረሰውም እግዚአብሔር ባከበራቸው ሰዎች ብቻ ነው። በቁጥር ውስን ነግረናል። በኢትዮጵያ 10% 10 ሚሊዮን የማይበልጥ በመላው ዓለም ምናልባትም 100 ሚሊዮን ሕዝብ የማይበልጥ ታዲያ ይሄ በየቦታው ጣል ጣልን ብታደርገው ምድሪቱን ይሸፍናል? አይሸፍንም። በዚህ ላይ ደግሞ እግዚአብሔር ለሰዎች የሚጠቅመውን እነዚህ ሁሉ ክፉ በቢሊዮን የተቆጠረ ሕዝብ ተጠርጎ ሲሄድ የደከመበት የለፋበት ይሆነኛል ያለው ለሰው የሚጠቅመውን እግዚአብሔር ያስቀምጠዋል። የማይጠቅመውን ከንቱ ለጥፋት የሚለውን ነገር ሁሉ ያስወግደዋል። ማን ይወርሰዋል የምድርቱን በረከት? አዎ እግዚአብሔር የወሰናቸው አንተ ጥቢያ ምናምንቴ ቆሻሾች ምናምን እያልክ የናቃቸው ሕዝቦች እግዚአብሔር የወደዳቸው ሕዝቦች ምልክት ያደረገባቸው ሕዝቦቹ ይወርሳሉ። ይህ ደግሞ ይኸው ጀምሯል፣ ይመጣል፣ ታየዋለህ፣ ይፈጸማል። ማንም ሆንክ ማንም አታመልጥ። ይሄ ደግሞ በግልጽም የምታየው ይሆናል። ክፉ ትውልድ እያየህ እየሰማህ በሞት እጅ ወድቀህ በመካተት ሂደት ውስጥ ሆነህ ዛሬ የናቅኸንን፣ ያሳደድከንን፣ የገደልከንን፣ ያሰርከንን ስማችንን ሁሉ በየቦታው ስታጠፋ ምናምንቴ ቆሻሾች እያልክ ያልሆነ ስም ሁሉ በእኛ ላይ ስትለጥፍ የኖርክ ሁሉ
እኛ የእግዚአብሔር ባሮች የኢትዮጵያ ዓለም ብርሃን ቤተሰቦች ቅን የዋህ ሕዝቦች ከፍ ከፍ ሲሉ እንደ ንስር ሲበሩ ኃይላቸውን ሲያድሱ ወደ መከበሪያቸው ማማ ሲዘልቁ በጸጸታ ያለ እያየህም በሞት ትከደናለህ። የታደለው በሥጋው ተቀጥቶ በነፍሱ ይድን ይሆናል። እንደ ፋታይ ዜማ ጌታ ሲሰቀል አብሮ በስተቀኝ የተሰቀለው ፋታይ ዜማ ተጸጸተ፣ በሥጋው ቢቀጣም በነፍሱ አዳነው። ይሄ እንደማለት ነው። በሞት የሚከደኑ ሰዎች መጨረሻ ላይ የሚጸጸቱት በንስሐ እየሞቱም ቢሆን እግዚአብሔርን ይቅር በለኝ የሚሉ ሰዎች ሥጋቸው ቢጎዳም በነፍሳቸው ይድናሉ። በትዕቢት እንደዛም ተይዘው አንደበታቸው ከክፋት በስተቀር ሌላ የማያወጣ በግራ እንደተሰቀለው ፋታይ ጸጋምን እንደሱ ክፉ ቃልን እያወጡ አብረው በዛ በሞት ያልቃሉ፣ ሲኦል ይሄዳሉ፣ መዳን የለም። ይሄ ነው የሚሆነው። ንስሐ ከገባ ከተጸጸተ፣ አሊያ ደግሞ ያው በውድቀቱ ታጅቦ ጥርሱን እያፋጨ ወደ ሲኦል ይነጉዳል። የተጸጸተው ይድናል። ያ ደግሞ በትዕቢት ነውና ያደገው ጥርሱን እያፋጨ ክፉን ቃል እያወጣ ወደ ሲኦል ይሄዳል። መጪው ዘመን ያንተ የክፉ ዘመንም አይደለም። እንደ ቃሉ እንደ መልእክታቱ የሚፈጸሙት ትንቢቶች ሁሉ ታስፈጽማለህ፣ ይፈጸምብሃል፣ ታበቃለህ። ፈጻሚ፣ የትንቢት ፈጻሚ፣ በላይ ላይም ትንቢት የሚከናወንብህ ነው። በቃ አልሰማ ያለ ሰው በራሱ ላይ ጥፋቱ ይከናወናል። የሚከናወነው መልካም ነገር ሁሉ ሲጀመር ያየዋል፣ እሱ ግን በሞት ይጠናቀቃል። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ልትደሰቱ እንጂ ልትከፉ አይገባም። ጅምሩን እያያችሁ ነው። በተስፋችሁ መጽናት ይገባችኋል። ጊዜያዊ መከራው አያስደንግጣችሁ። ዲያብሎስ ባለቀችበት ሰዓቱም ቢሆን እናንተን ከእምነት ጽናታችሁ ለማናጋት መድከሙን ስለማይተው በእምነታችሁ ጋሻነት፣ በቃሉ ሰይፍነት፣ በጸሎታችሁ በጾማችሁ ትጋት ተቃወሙት እንጂ ተስፋን አትቆርጡ። የጠላት ጥረቱ እናንተን ተስፋ ማስቆረጥ ነውና ንቁበት። ነፍሴ ደስ አይላትም ከእኔ ወደ ኋላ የሚያፈገፍገውን እኔ አልደሰትበትም ነው ቸሩ መድኃኔዓለም ያለው። ገዦች፣ አለቆች፣ ምንዝሮች ከእኛው ቤት ጀምሮ የተለያየ የእምነት ድርጅት ውስጥ የተቆለኮላችሁ መሪዎች ሁሉ የወደቃችሁበትን ተመልከቱ። ምናልባት ልብ ብትገዙ ምክራችን ልባችሁን ድንጋይ ልባችሁን ቢሰብረው የምንነግራችሁ እጆቻችሁን ለእግዚአብሔር ስጡ፣ ከማለቅ አምልጡ። ምንም ኃይል የማያስቀረው የእግዚአብሔር የቁጣ እጅ በምድር ሁሉ ላይ ወድቃለችና በከንቱ ከማለቅ አምልጡ። ማናቸውም ምግባር ድርጊት ማንም ያድርገው የኢትዮጵያ ዓለም ብርሃናዊ መንግሥትን ሥልጣን ምክርና ትእዛዝ እቃወማለሁ፣ አሰናክላለሁ፣ አፌዛለሁ፣ ስም አጠፋለሁ፣ እዘምታለሁ ብትል ማንም ሁን ማንም እግዚአብሔር እንደ ዓይኑ ብሌን የሚሳሳላቸውን የኢትዮጵያ ዓለም ብርሃን ቤተሰቦችን ተቃውመህ መሰናክል አቆማለሁ ብለህ የቆምክ ሁሉ አለምንም ምሕረት ከምድረ ገጽ ትጠረጋለህ። ይህም በተደጋጋሚ ነግሬሃለሁ፣ ይህ ይፈጸማል። በምድሪቱ ማዕከል በኢትዮጵያ መናገሻውን ያደረገው ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗል። ኢትዮጵያ ርስተ ድንግል መሆኗን በዚህም የጸና ሆኖ እንደሚኖር ኢትዮጵያ ዓለም ብርሃን መሆኗን ኢትዮጵያ ዓለም ገዢ መሆኗን የማይቀበል ሁሉ ወደ ትቢያነቱ ይመለሳል፣ ከምድሪቱ ፍጹም ይጠረጋል። ኢትዮጵያዊነት፣ ተዋህዶ ኦርቶዶክስ እምነት ሰንደቋን አረንጓዴ ቢጫ ቀዩን በልቡ ያልተከለ ያልታመነበት ሁሉ ወደ ትቢያነቱ ወደማይቀረው ሞቱ ይሰናበታል። ይሄም እንዲፈጸም ተሰናብቷልም። ይህም እንዲፈጸም ትእዛዝ ከወጣ ቆየ። በስተ መጨረሻም በኢትዮጵያ ውስጥ ዛሬ በሰሜኑ ክፍል ለነጻነት ለአማራው እንዋጋለን የምትሉ ኢትዮጵያውያን ሁሉ ከዚህ በፊት መክረናል። ዛሬም የምናየው አካሄዳችሁ እግዚአብሔርንና ፈቃዱን ከማንገስ ይልቅ
ባገኛችሁት የጦርነት ድል እርስ በርሳችሁ እየተናከሳችሁ እርስ በርሳችሁ ለስልጣን እየተራኮታችሁ እንኳን ህዝቡን ነጻ ልታወጡት በራሳችሁ ቀጥ ጉልበት የምትመኩ ከሆናችሁ እግዚአብሔርን ከላይ እንዳስቀመጥንላችሁ በዛ ቃል መሰረት ታምናችሁ በእግዚአብሔር ታምናችሁ በሰንደቋ ታምናችሁ በኢትዮጵያዊነት ጸንታችሁ በተዋህዶ ጸንታችሁ እማትገፉ ከሆነ እስራኤላውያን የሶስት ቀኑ መንገድ 40 ዓመት አልሄዱትም? አዎ። እነዛ እግዚአብሔርን ይናቁ የካዱ ሁሉ ከእግዚአብሔር በራሳቸው ይታመኑ የነበሩ ሁሉ በረሃል ቀሩ በየምክንያቱ ሞተው አለቁ ቀሩ። አልደረሱ ተመኙ እንጂ እዛ ለመድረስ አልደረሱ። ልጆቻቸው ግን እግዚአብሔርን የፈሩ ልጆቻቸው ግን ደረሱ። ከቀደሙት የእስራኤል ቤተሰቦች ውስጥ ከግብጽ ምድር ከባርነት ከወጡት ውስጥ ለነጻነት የበቁት እዛ ቃል ኪዳን ምድርም የደረሱት ሁለት ሰዎች ብቻ ናቸው። ይሁንች ያሱና ካሌ እናቀህንን ዛሬም ስማችሁ ሰማይ ተራራ ላይ ቢያክል እግዚአብሔር ድል እንደሰጣችሁ አታውቁም? በእናንተ ጉልበት ነው። እዚህስ መንግስት መቆም ያለው ክፉ መንግስትስ ቆሞ እንዲዘልቅ ያደረገው ማን ነው? እግዚአብሔር ነው። አዎ አልታዘዝ ላለ ህዝብ ቀጪ ጠራጊ ክፉ መንግስት ይታዘዝበታል። ክፎች ባናቱ ላይ ይነግሱበታል ያጠፉታል። እንግዲህ ይሄ ደግሞ እውነት ዛሬ እየተተገበረብህ ስለሆነ ምንም የምታስተባብለው ነገር የለም። እግዚአብሔር ሲፈርድ እንደዚህ ነው ሁሉ ነገር የሚከናወነው። እንግዲህ ከእግዚአብሔር ፈቃድና ትእዛዝ ጋር የቆመ የወደደውን የወደደ ያከበረውን ያከበረ የናቀውን የናቀ በፍጹም ልቡ የታዘዘው ምንም አያሻማም፣ አሰበበት ይደርሳል። በእግዚአብሔርና በፈቃዱ በትእዛዙ በሐሳቡ ሄዷልና ያከብረዋል፣ ያነሳዋል፣ ወደ መልካሙ ዘመንም ያዘልቀዋል። ነገር ግን ከዚህ ተጻሮ ተጋጭቶ በራሱ ሐሳብ ቆሞ እኔ ያልኩት ነው የሚሆነው ብሎ ትቢተኛ ሆኖ በጉልበቴ ነው የምመካው ብሎ ከቆመ በመላው ዓለም በአገራችንም ካሉ የጥፋት ኃይላት ጋር በሙሉ ተፈርዶበት እሱም አብሮ ይጠፋል። ድርጅት ሆነ ነፃ አውጪ ሆነ ጉልበተኛ ሆነ ዘረኛ ሆነ ማንም ከእግዚአብሔር ፍቃድ ጋር እየተጋጨ ከእንግዲህ በኋላ በየትኛውም ዓለም ብትሄድ በኢትዮጵያ በዋናነት በየትም ዓለም ብትሄድ ተሳክቶ መንግሥት ከዚህ በኋላ በሰላም እኖራለሁ ገዛለሁ ብሎ ነገር የለም። እግዚአብሔር ሁሉን ነገር እያዘጋጀ ያለው ለሚወዳቸው ቦታውን ለመስጠት ምድሪቱን ለመስጠት ተባርከው እንዲኖሩባት ለማድረግ የወደዳቸው ሰዎች እረኞች የወደዳቸውን ምልክት አድርጎ ሊያዘልቃቸው የወደዳቸውን ወደ ትንሣኤው ሊያዘልቃቸው የፈለጋቸውን ሁሉ እንዲመሩ እንዲያስተዳድሩ እንዲገዙ ፈቃዱ ስለሆነ ይህንን እንዲፈጸም ይተጋሉ። ቅዱሳን ሊቃነ መላእክት አሁን ሥራ ላይ ናቸው። ወደድክም ጠላህም ከአሮጌ ሳር ቤት ላይ ሳሩ እየተመዘዘ እንደሚያልቅ ንፋስም ሲመታው ዝናብም ሲወርድበት እያለ ብን እያለ ከላዩ ላይ ሳሩ ከዛ እንጨቱ ከዛ ግርግዳው ከዛ መሰረቱ እንደዚሁ እየጠፋ እንደሚሄደው እንዲሁ ክፉ መንግስታቶች፣ ክፉ የሃይማኖት መሪዎች በምድሪቱ ላይ የፈሉ ክፉዎች በሙሉ ዘረኛው፣ ሌባው፣ ቀጣፊው፣ አመንዛሪው፣ አታላዩ ይህ ሁሉ ዛሬ የዓለም ሕዝብ ወደ 8 ቢሊዮን ደርሷል። እንግዲህ ነግረናል ጥቂት ሰው ነው የሚተርፈው።
በኢትዮጵያ በጣም እጅግ ትንሽ ሰው ነው የሚተርፈው። እጅግ ትንሽ። በዓለምም እንደዚሁ እንደ ሀገር ከነስማቸው ሙልጭ ብሎ የሚጠፉ ሀገሮች አሉ። ትንሽ ትንሽ ህዝብ እንደው በጣም በጣት የምትቆጠር ህዝብ የሚተርፍለት አለ። ፍጹምም ሰውም የማይተርፍለት አለ። ያሳዝናል። ተደግሶልህ የመጣውን ነገርን ምን ይደረግ። በቃ ዲያብሎስ አንድ ጊዜ ጆሮህንም አይንህንም ህሊናህንም ጋርዶታል። አትሰማም አትለማም። ስለዚህ ምን ይደረጋል? ይኸው አሁንም በስተመጨረሻ እንጮዋለን። ዛሬም ይኸውም በዚህ ሰዓት እንናገራለን። ዛሬም አዲስ ዓመት ስንቀበል ለአንተ አሁንም የምንመኘው ንስሐ እንድትገባ ነበር። ይኸው እንጮዋለን፣ አትሰሙንም። ጠመንጃ ብቻ ጉልበቴ የሚል ልክ እንደ መንግሥታችን እንደ ጨካኙ መንግሥት አብሮ እሱም ተደምሮ ይጠፋል እንጂ አይዘልቅም። ጉልበቴ እግዚአብሔር ነው የሚል ነው የሚዘልቀው። ጀግና ስለ እውነት ይዘጋጃል። ሊዋጋም ምንም ይበል ይዘጋጃል። ድል የሚሰጠው ማን ነው? እግዚአብሔር። በዛ በሚያደርገው ውጊያ ውስጥ እኮ ሕይወቱ ሊያልፍ ይችላል። ሕይወቱ እንዳያልፍ ጠብቆ ለድል ሊያበቃ የሚችለው ማን ነው? እግዚአብሔር ብቻ ነው። በራሱ ጥበብ በራሱ ጉልበት ነው። አዎ ዲያብሎስ እንደዛ ይለዋል። በኋላ ላይ ደግሞ መንገድ አስቀርቶ ቀጭቶ ወደ ትቢያ ይመልሰዋል። የዲያብሎስ ተስፋ ገዳይ ነው። የእግዚአብሔር ተስፋ በእግዚአብሔር መታመን ደግሞ ለዘላለም ነው፣ ለድል ነው፣ የተመኙትንም ለማግኘት ነው። መልካሙን የተመኘነውን ሁሉ ለማግኘት ነው። ከዚህ የዘለለ የምታመጣው ነገር የለም። ዛሬ በምንቀበለው አዲስ ዓመት የመጀመሪያዎቹ ቀናት ውስጥ የማበስርህ የኢትዮጵያ ዓለም ብርሃናዊ መንግሥትን የማይቀበል ልብ ብለህ አድምጠኝ። የኢትዮጵያ ዓለም ብርሃናዊ መንግሥትን የማይቀበል የማይታዘዝ ግለሰብም መንግሥትም ድርጅትም የዓለም መንግሥታትም የሃይማኖት ተቋማትም ሁሉም ማንም አማጺም የነጻነት ተዋጊም በእኛም አገር ይሁን በመላው ዓለም ከምድሪቱ በከባድ ቁጣና ጠረጋ ይወገዳል። አልተቀበለምና የእግዚአብሔርን ትእዛዝ ፈቃድ ንቆ አቃሏልና በትዕቢቱ ገፍቷልና ይወገዳል። ወደ ትቢያነት ይለወጣል። ከዚህ በኋላ ዓለም በምርኮ ለኢትዮጵያ ዓለም ብርሃናዊ መንግሥት ተላልፋ ተሰጥታለች። ልብ ብለህ አድምጥ። ከዚህ በኋላ ዓለም በምርኮ ለኢትዮጵያ ዓለም ብርሃናዊ መንግሥት ተላልፋ ተሰጥታለች። እግዚአብሔር ያጸናው የፈቀደው የወሰነው ይህና ይህ ብቻ ነው። ቢመርህም ባይመርህም ብጠለውም ባጠለውም እውነቱ ይሄ ነው። ለማታምነው ተረት ነው፣ ፌዝም ነው፣ የሚያስቅህም ነው። አዎን ተረት ነው፣ አታምነው። እምነት ምን እንደሆን ስለማታውቅ እምነት የለህምና። ለእኛ ግን የጸና እውነት ነው። እምነታችንም የሚያሳየን ይህንን ነው። የተነገረም እንዲህ ነው፣ የሚፈጸመውም ይኸው ነው። ለመሆኑስ እግዚአብሔር የወሰነውን የሚያስቀር ምን አይነት ኃይል አለ? በምድርም ሆነ በሰማይ ምንም የለም። ሁሉ ገንዘቡ የሆነ አምላክ ነው፣ ይፈጽመዋል። እንግዲህ እስቲ ወደ ቃሉ ወደ ማጠቃለሉ ስንሄድ የተለያዩ የእግዚአብሔር ቃሎች አሉ። የኃይሉን ምንነት ታውቁ ዘንድ በቃሉ የተናገረውን ትረዱ ዘንድ አንዳንድ ቃሎችን እናነሳለን። ትንቢተ ሚክያስ ምዕራፍ አራትን በሙሉ ለመጀመሪያው ደግሞ እንየው። በመጨረሻም ዘመን ይለናል። እንግዲህ ትንቢተ ሚክያስ ምዕራፍ አራት ላይ እንዲህ ይላል፣ በመጨረሻም ዘመን የእግዚአብሔር ቤት በተራሮች ራስ ላይ ጸንቶ ይቆማል፣
ከኮረብቶቹም በላይ ከፍ ከፍ ይላል። አሕዛብም ወደርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። በብዙዎችም አሕዛብ መካከል ይፈርዳል፣ በሩቅም ባሉ በብርቶች አሕዛብም ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህም ወዲህ ሰልፍ አይማሩም፣ የሰራዊት ጌታ እግዚአብሔር አፍም ተናግሯልና። ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። ሕዝብም ሁሉ እያንዳንዱ በየአምላኩ ስም ይሄዳል። እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን። በዚያን ቀን አንካሳይቱን እሰበስባለሁ ይላል እግዚአብሔር፣ የባከነችውንና ያስጨነቅኋትንም አከማቻለሁ። አንካሳይቱንም ለቅሬታ ንብበሉ ለቅሬታ ወደ ሩቅም የተጣለችውን ለብርቱ ሕዝብ አደርጋታለሁ። ከዚያም ወዲያ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእነርሱ ላይ ይነግሣል። አንተም የመንጋ ግንብ ሆይ የጽዮን ሴት ልጅ አምባ ወደ አንተ ትመጣለች። የቀደመችው ግዛት የኢየሩሳሌም ሴት ልጅ መንግሥት ትደርሳለች። አሁንስ ለምን ትጮኻለሽ? እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነውን? ወይስ መካሪ ስለጠፋብሽ ነው? የጽዮን ልጅ ሆይ እንደምትወልድ ሴት አመጠሽ ውለጂ። አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ፣ ወደ ባቢሎንም ትደርሻለሽ። በዚያም ያድንሻል፣ በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል። አሁንም ርኩስ ትሁን፣ የዓይናችንም ዓይናችንም በጽዮን ላይ ይይ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል፣ ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም። እንደ ነዶ ወደ አውድማ አከማችቷቸዋልና። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ አሂጂ። ብዙ አሕዛብንም ታደቅ ያለሽ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ ይላል። እንግዲህ ልብ በሉ፣ እግዚአብሔር በመጪው ጊዜ የሚያደርገው ይህንን ነው፣ ይከናወነው ይህንን ነው። በምሳሌ አስቀምጦላችኋል ኢየሩሳሌምን ጽዮንን እያለ ይገልጻል። በእግዚአብሔር የታመኑት በቃ ይደርሳሉ፣ እዛው ስፍራ ይደርሳሉ። እግዚአብሔር ጥርግርግ አድርጎ ክፉ ጠላቶችን ሁሉ አስወግዶ ለሕዝቦቹ መልካሙን ዘመን ያመጣል። አላንዳች ፍርሃት፣ አላንዳች መሸማቀቅ፣ አላንዳች መባከን ምድሪቱን ይወርሳሉ። ክፉዎች ግን ዛሬ የምናያቸው ሁሉ በሙሉ ተጠራርገው በተለያየ መቅሰፍትና ቅጣት ከምድሪቱ ይወገዳሉ። ቃሉ በጥቅሉ የሚነግረን ይሄንን ነው ወገኖቼ። ሌላውንም ቃል እኔ ትንቢተ ኤርምያስ ምዕራፍ 15 ከቁጥር 1 ጀምሮ እንዲህ ነው የሚለው ደግሞ እግዚአብሔር እንዲህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙም ልቤ ወደዚህ ሕዝብ አያዘነብልም፣ ከፊቴ ጣላቸው ይውጡ። እኔ ልብ በሉ፣ የናክ ሕዝብ እግዚአብሔር ልሰማ ያልወደድክ ሕዝብ ምክርን የናክ ሕዝብ እግዚአብሔር ከፊቱ አውጥቶ ጥሎሃል፣ ይውጡ ነው ያለው። እነርሱም ወዴት እንውጣ ቢሉ አንተ እግዚአብሔር እንዲህ ይላል፣ ለሞት የሆነ ወደ ሞት፣
ልብ ብላችሁ አድምጡ። እንግዲህ አሁን መጮሄ ነው። ወዴት እንውጣ ቢሉህ አንተ እግዚአብሔር እንዲህ ይላል፣ ለሞት የሆነ ወደ ሞት፣ ለሰይፍም የሆነ ወደ ሰይፍ፣ ለራብም የሆነ ወደ ራብ፣ ለምርኮም የሆነ ወደ ምርኮ ትላቸዋለህ። ሰይፍን ለመግደል ውሾችንም ለመጎተት የሰማያትንም ወፎች የምድርንም አራዊት ለመብላትና ለማጥፋት አራቱን አይነት ጥፋት አዝዤባቸዋለሁ ይላል እግዚአብሔር። ተመልከቱ እንግዲህ እነዚህ ሁሉም ስያሜዎች ናቸው፣ ነገር ግን የሞት መልእክተኞች ናቸው። ክፉ የሞት መልእክተኞች ናቸው። አጠፋፋዎቹ ያሳዝናል ነው። እግዚአብሔር የይሁዳም ንጉሥ የሕዝቅያስ ልጅ ምናሴ በኢየሩሳሌም ስላደረገ ሁሉ በምድር መንግሥታት ሁሉ መካከል ለመከራ አሳልፌ ሰጣችኋለሁ ይላል። እንግዲህ አንዳንድ መንግሥታት ይኸው እንደምታዩት እንዲሁም የሚዘልቁ አይደሉም፣ ለመከራ ተላልፈው ይሰጣሉ። ከሚያምኑት ከአለቃና ምንዝሩ ጭምር ማለት ነው። ኢየሩሳሌም ሆይ የሚራራልሽ ማን ነው? የሚያዝንልሽስ ማን ነው? ወይስ ስለ ደህንነትሽ ይጠይቅ ዘንድ ፈቀቅ የሚል ማን ነው? አንቺ እኔን ጥለሻል ይላል እግዚአብሔር፣ ወደ ኋላሽም ተመልሰሻል። ስለዚህ እጄን በአንቺ ላይ ዘርግቼ አጥፍቼሻለሁ። ከይቅርታ ደክም ያለሁ፣ በቃ ይቅርም ለማለት ደክም ያለሁ ነው የሚለው። በአገርም ደጆች ውስጥ በመንሻ በጥሬያቸዋለሁ፣ የወላድ መካን አድርጌያቸዋለሁ፣ ሕዝቤንም አጥፍቻለሁ። ከመንገዳቸውም አልተመለሱም፣ መበለቶቻቸውም ከባሕር አሸዋ ይልቅ በዝተውብኛል። ብላቴኖች አናት ላይ በቀትር ጊዜ አጥፊውን አምጥቻለሁ፣ ጣርና ድንጋጤም በድንገት አምጥቼባታለሁ። ሰባት የወለደች ደክማለች፣ ነፍሷንም አውጥታለች። ቀን ገና ሳለ ፀሐዋ ገብታባታለች፣ አፍራለች፣ ተዋርዳማለች። የተረፉትንም በጠላቶቻቸው ፊት ለሰይፍ አሳልፌ እሰጣለሁ። እንግዲህ ልብ በሉ፣ እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርሁም፣ ማንም ለእኔ አላበደርም፣ ነገር ምን ሁሉ ይረግመኛል። እግዚአብሔር እንዲህ አለ፣ በእውነት ለደህንነትህ አጸናሃለሁ፣ በእውነት በመከራና በጭንቅ ጊዜ ጠላትህ እንዲለምንህ አደርገዋለሁ። ይህ ደግሞ እንግዲህ ወገኖቼ የተጎዱትን የጠፉትን እግዚአብሔርን አልታዘዝ ያሉትን ከላይ ሰማችሁት። እኛ ደግሞ ዛሬ እግዚአብሔር የጠራን ሰዎች በእኛ ምክንያት እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ ይላል። አያችሁ፣ እኛ አሁን የክርክር መነሻ ነው የሆን ነው። ግማሹ እነዚህ ከንቶች ይለናል፣ ግማሹ ደግሞ ምንድን ነው የሚሉት ይላል። በቃ በእኛ ምክንያት የማይፈጸም ጭቅጭቅ የለም። የኢትዮጵያ ዓለም ብርሃን ምክንያት ብዙ ነገር ይከናወናል። እና ግን ቃሉ ምንድን ነው የሚለው? ለማንም አላበደርሁም፣ ማንም ለእኔ አላበደረም፣ ነገር ግን ሁሉ ይረግመኛል። አዎ እኛ ይሄ ጣና የደረሰብን ወገኖች። እግዚአብሔር ግን ምንድን ነው የሚለው ስለዚህ ሁኔታ? እንዲህ አለ ይላል፣ በእውነት ለደህንነትህ አጸናሃለሁ፣ ለደህንነትህ አጸናሃለሁ፣ በእውነት በመከራና በጭንቅ ጊዜ ጠላትህ እንዲለምንህ አደርገዋለሁ። በውኑ ብረትን የሰሜንን ብረት ናስንም የሚሰብር አለን? የለም። በዳርቻ ሁሉ ስላለ ኃጢአቱ ሁሉ ባለጠግነትህንና መዝገብህን ለመበዝበዝ በከንቱ እሰጣለሁ። የምታቃጥላቸው እሳት ከቁጣ የተነዳለችና ከጠላቶችህ ጋር ወደማታውቀው ምድር አሳልፍሃለሁ። በስተ መጨረሻ በዚህ ቃል እንዝጋው። እንግዲህ ይህ መግለጫ ወደ መደምደሙ በመሄድ መልካም መረዳት እንዲሆንላችሁ እየተመኘው ይህን ቃል እስቲ ማጠቃለያ ላድርገው። መጽሐፈ ምሳሌ
ምዕራፍ 7 ላይ ነው ያለው። እንዴ ይላል ልጄ ሆይ ቃሌን ጠብቅ ትዛዜንም ባንተ ዘንድ ሸሽግ ትዛዜን ጠብቅ በሕይወትም ትኖራለህ ሕጌንም እንደ ዓይንህ ብሌን ጠብቅ በጣቶችህ ሰራቸው በልብህ ጽላት ጻፋቸው ጥበብን አንቺ እህቴ ነሽ በላት ማስተዋልንም ወዳጄ ብለህ ጥራት ይላል። እስከ ቁጥር 4 ድረስ ይሄንን ቃል እንግዲህ በስተመጨረሻ ምክር ይሄ ነው ወገኖቼ ኢትዮጵያ ለምርሃን ቤተሰቦች መላው ቅን የዋትሁት ህዝብ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት እንድንዘልቅ ፈቃድ እግዚአብሔር ሆኖ እነሆ ዛሬ አዲሱን አመት ደግሞ ተቀበለናል። ይሄን እንድንቀበል ያደረገው ቸሩ መድኃኔዓለም ነው። የአብርሃሙ ሥላሴ ነው። እናታችን ቅድስተ ቅዱሳን በሰማይም ንግስት በምድርም ንግስት የሆነችው እሷ በመልጇ በፍቅሯ ከለላ ነው እዚህ ያደረሰች። ይሄንን ቀሪውን አመት ደግሞ እግዚአብሔር ፈቃድ የሆነውን ነገር ሁሉ የሚያከናውንበት አመት ነው። ብዙዎች ብዙ ይናገራሉ፣ ብዙዎች ብዙ ያወጣሉ ያወርዳሉ፣ ክፎችም የክፋት እቅዳቸውን ይነድፋሉ። መልካም ሰዎች ደግሞ ከእግዚአብሔር ጋር ሆነው መልካሙን በተስፋና በእምነት ይጠብቃሉ። ሁሉም እንግዲህ እንደ ህሊናው ውሳኔ የተለያየ ነገር ውስጥ ይገባል። እኛ ግን እግዚአብሔርን ተማምናችሁ ጠብቁ። ቃሉን ፈጻሚው እግዚአብሔር ለበጎ ለመልካሙ ዘመን ያደርሳችሁ። ከመጣው ቁጣ፣ ከመጣው መቅሰፍት፣ ከከባዱ ፍርድ፣ ከጠረጋው፣ ከእሳቱ ከወላፈኑ፣ በእሳት ወንፊት ከመበጠር፣ ከዚህ ሁሉ እግዚአብሔር አትርፏችሁ መልካሙን ብርሃናዊውን ዘመን እግዚአብሔር የሚከብርበትን ዘመን እግዚአብሔር የወደዳቸው ባሮቹን ከፍ ከፍ የሚያረግበትን ዘመን እግዚአብሔር ምድሪቱን በምህረት የሚጎበኝበትን ዘመን በበረከት የሚሞላበትን ዘመን በደስታ እንድንቦርቅ መጽናናትን እንድናገኝ ስሙንም እንድናከብር በሚፈቅድበት ዘመን ከስብራት ወደ ጥገና፣ ከጥፋት ወደ መልማት፣ ከማጣት ወደ ማግኘት፣ ከበሽታ ወደ መዳን፣ ከፍጹም ህመም ወደ ጤነኝነት፣ ዘር ከማጣት ወደ ዘር ማግኘት፣ ከመፍረስ ወደ መገንባት ወደዛ የምንሄድበት ዘመን ከፊትህ ይመጣልና በእምነት ጸን ተጠብቅ። እግዚአብሔር ከእምነት የሚወድቀውን ሰው አይወድም፣ ገንዘቡም ሊያደርገው አይፈልግም። እግዚአብሔርን የሚያስደስት ሰው በነገረው በመከረው ጸንቶ የሚቆምን ሰው ነው፣ በእምነት የሚቆምን ሰው ነው። እውቀት፣ ጥበብ፣ ጠበብት ነኝ፣ ሊቅ ነኝ፣ ምን ሁሉ እግዚአብሔር ጋር አያደርሱ። እግዚአብሔር ጋር የሚያደርስህ እምነትህ ብቻ ነው፣ በእሱ መታመን ስትችል ብቻ ነው። እንግዲህ ወገኖቼ ይህንን ጸጋ ይስጣችሁ፣ የእምነት ጸጋ ይስጣችሁ፣ የፍቅር ጸጋ ይስጣችሁ፣ ታምነው የመቆምን ጸጋ ይስጣችሁ። በረከቱን ቸርነቱን ያብዛላችሁ። በዚህ ክፉ ዘመን ሳትታወቁ ጠብቆ ለበጎ ዘመን ያደርሳችሁ። እንግዲህ ምክሬም እንደ መግለጫ የወጣው ትምህርታችንም ዛሬ በዚሁ እንደመድማለን። ለቀጣዩ ትምህርት ነው፣ ለጊዜው አቋርጠን ስለሆነ ትምህርቱን ይህም መግለጫ ወጣ ነው። ለትምህርቱም እንግዲህ እግዚአብሔር ፈቃዱ ሲሆን በሚቀጥለው እንደዚሁ በትምህርቱ እንገናኛለን። እግዚአብሔር ሰላማችሁን ያብዛላችሁ፣ ይጠብቃችሁ፣ ወደ መልካሙም ስፍራ ያደርሳችሁ። አሜን። Hey.
بدمها بجابر نجست مدر سبه لا أملكك.